ትልቅ ዋጋዎችን የከፈለን ያለ ነው። ጌታ ስሙ ይባረክ። ምክንያቱም እናንተን ለማገልገል ማለት ነው። ጌታ ደግሞ ረድቶናል። ክብር ለኢየሱስ ይሁን። አገልግሎት እንደዚህ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። አሁን እንግዲህ ወደ Facebook Live ላይ ለመግባት ዝግጅት ላይ ነን ያለነው። በቀጥታ በላይቭ ሆነን ፕሮግራማችንን በሁለቱም በዙምም ላይ እንደገናም ደግሞ በፌስቡክ ላይ ሆነን አገልግሎቱን በደንብ አድርገን እንሰማለን። ኢየሱስ የተባረከ ይሁን። ሃሌሉያ። አሁን ወደ ፌስቡክ ላይ ነኝ ያለሁት። በፌስቡክ ይሄን ፕሮግራም የምትመለከቱላችሁ ጌታ ኢየሱስ የተባረከ ይሁን ሰላም ሰላም ብያለሁ። በፌስቡክ ፔጃችን ላይ ሆናችሁ ይሄን ፕሮግራም የምትመለከቱ እንዴት ናችሁ? ለዚህ ፌስቡክ ላይ የማያቸውን ሰዎች ስምረትና ያለው ዮሐላሸትና ያለው ዜናሞል ኤልያና ታዬ መሰረት አበራን ያለው ታዬ ዓለሙን ያለው ጌታ ኢየሱስ የተባረከ ይሁን። ታዬ ዓለሙ ጌታ ስሙ የተባረከ ይሁን። አክቹአሊ ኢሜል ላይ ከሆነ ይልኩልሃል፣ ኢሜል ካለ ይልኩልሃል። ግን በጣም ብዙ ሰው ስላለ ዙሙ ካልሞላ ቶሎ መግባት ትችላለህ፣ ግን ከተወሰነ ቁጥር በኋላ ስለማይችል እዚህም ሆነ ማየት ትችላለህ። እግዚአብሔር አምላክ የተባረከ ይሁን። ክብር ለጌታ ይሁን። እዚህ ፌስቡክ ላይ ሳራ ታሜ እንኳን ደህና መጣሽ፣ አስናቀሽ ቱፋ፣ ታዬ ዓለሙ፣ ትዝታ ትዝታ፣ እግዚአብሔር የተባረከ ይሁን። እንኳን ደህና መጣችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። ጌታ ስሙ ይባረክ። ሻሎም ሻሎም ብያለሁ። ምህረት ከበደ እግዚአብሔር አምላክ ይባርካችሁ። ታዬ ዓለሙ፣ ኦፕሳና ማሪቱ ማርቱ ኦኬ ሳውንድስ ያ ሳራ ታሜ መሰረት አበራ ተመስገን የማነ ቱሉ ወላሊ ጌታ ኢየሱስ ይባርካችሁ። ተባረኩ። በርካታ ሰዎችን አያለው። እስከ ዳራስፋው ዩ አር ብለስድ ጌታ ኢየሱስ ይባርክሽ። ተባረኪ። አንቺ እንኳን የት እንዳለሽ አቃሉ ይመስልኛል። እንግዲህ ተመሳሳይ ስም ካልሆነ እግዚአብሔር የተባረከ ይሁን። ኦ ምስክር አለማየው ዩ አር ብለስድ ምስክር፣ ጌታ ኢየሱስ ይባርካችሁ። ተባረኩ። ዜናሞል በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ኃይል የጌታን ኢየሱስ ክርስቶስን የክብሩን መንፈስ በእናንተ ላይ እናገራለሁ። ዛሬ እያንዳንዳችሁ የጌታ ቅባት ያገኛችኋል። ክብር ለኢየሱስ ይሁን። ጌታ ስሙ የተባረከ ይሁን። አገልግሎታችንን በጣም አሳድገናል። ከፍተኛ ወጪ በማድረግ እንደዚህ ካሜራውን አስተካክለን ሳውንዱ ተስተካክሎ በሚገርም ሁኔታ በቀጥታ በጣም በርካታ ሰዎችን በዙም እና በአፕሊኬሽን ቪዲዮ ላይ ፊት ለፊት እንዲሁም ደግሞ በፌስቡክ ላይ ሁላችሁም ኦ ጌታ ኢየሱስ ይባርካችሁ። ተባረኩ። ሰራዊት ሞላ እግዚአብሔር አምላክ የተባረከ ይሁን። ታዬ ዩ አር ብለስድ ዩ አር ብለስድ ዩ አር ብለስድ። ዛሬ አንድ የእግዚአብሔር ኃይል ያገኛችኋል። ጌታ ስም የተባረከ ይሁን። ክብር ለጌታ ይሁን። በሚያስደንቅ ሁኔታ የእግዚአብሔርን ቃል የምንሰማበት ጸልይላችኋለሁ። ዛሬ እላያችሁ ላይ ያለ ማንኛውም ቀንበር ይሰበራል። ሃው ማኒ ኦፍ ዩ አር እንደው ምን ያህሎቻችሁ ታምናላችሁ? አሁን ታምራት ይሆናል። እኔ የነገ ታምራት አልፈልግም። አሁን አሁን ታምራት እንዲሆን እፈልጋለሁ። ከገባሁበት ነገር ውስጥ መውጣት እፈልጋለሁ። እግዚአብሔር አሁን እንዲፈታኝ ነው የምፈልገው። እኔ በቃ ሰልችቶኛል የምትሉ ሰዎች በጌታ በኢየሱስ ስም ዛሬ እዚህ ከሚመጣው ቅባት የተነሳ እግዚአብሔር አምላክ እያንዳንዳችሁን ያገኛል። የጌታ ስም የተባረከ ይሁን። ስለዚህ ሁላችሁንም በጌታ በኢየሱስ ክርስቶስ ስም በእምነት እንድትሆኑ ኢየሱስ ክርስቶስ ይባረክ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አንድ ሰው በመጠበቅ መንፈስ እንዲጠብቅ ፈልጋል። ኢየሱስ ክርስቶስ ጌታ የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ በጣም በጣም ከፍተኛ ጥረት በማድረግ በቤተ ክርስቲያን ካሉ የሚዲያ አገልጋዮች ጋራ እንደው በሞባይል ትንሽ ምስሉ በጣም ጥቁረት ይበዛዋል፣ ላይት የለውም እና በሞባይል ነበር ከዚህ በፊት ገብቼ ማገልግላችሁ።
በጣም ትንሽ ስክሪን ላይ ያስቸግር ነበር አሁን ግን በቪዲዮ ካሜራ እግዚአብሔር ይባረክ ምክንያቱም አገልግሎቱን ደስ ብሏችሁ እንድታዩ የምናገረው ነገር ሳውንዱ በጥራት እንዲሰማችሁ መልእክቴ እናንተ ጋር እንዲደርስ እንግዲህ እግዚአብሔር ርቱን ይሄንን ነገር አድርገናል ጌታ ኢየሱስ ክርስቶስ የተባረከውን በውጭ ሀገር ካሉ የመንፈሳዊ ልጆች ጋር እንዲሁ ደግሞ እዚህ ካሉ ጠቅላላ አገልግሎቶች ጋራ ይሄንን ፕሮግራም በዚህ መልኩ ለማቅረብ ይችላል እግዚአብሔር ይባረክ ይሄ መጀመሪያው እንግዲህ አፕግሬድ ካረግን በኋላ የመጀመሪያው አገልግሎታችን ነው ገና ከዚህም በላይ እግዚአብሔር ነገር ያድጋል ክብር ለጌታ ለኢየሱስ ይሁን እግዚአብሔር ይባረክ እናንተም ራሳችሁ ስትመለከቱ ፕሮግራሞችን ስታዩ ደስ ብሏችሁ አሁን አንዳንድ ጊዜ ብዙዎቻችሁ ያው እኛም ውስጣችን እንደዚህ ነው የሚሰማን በአፍሪካ ሀገር ያሉ ትልልቅ እግዚአብሔር ሰዎች በሚገርም ካሜራ በሚገርም ሳውንድ ገብተው በፌስቡክ ላይ እንደዚህ ሶሻል ሚዲያ ላይ ሲያገለግሉ እንዶ በኢትዮጵያም እንደዚህ ይሁን ብላችሁ ስትመኙ የነበራችሁ እግዚአብሔር ርቱን ይሄው የመጀመሪያውን አገልግሎት ወይም ስርጭት በዚህ መልኩ ጀምረናል ከዚህ በላይ ደግሞ ገና ያድጋል እግዚአብሔር አምላክ ስሙ የተባረከ ይሁን ድንቅ ነገር ይሆናል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ከፍተኛ የሆነ የኢንተርኔት ስፒድ ነው ያለው እዚህ እግዚአብሔር አምላክ ስለሰጠን አገርና መንግስት እግዚአብሔር አምላክ የተባረከ ይሁን እንግዲህ ሁሉም ነገር ትክክል ነው አሁን በቃ የእግዚአብሔር ቅባት ፍሎ ያረጋል ክብር ለጌታ ይሁን ሳራ የጌታ you are blessed መሐመድ ሰይድ በኢየሱስ ክርስቶስም እግዚአብሔር አምላክ ይባርክ ሙሉ ጌታ ኢየሱስ ክርስቶስ ይባርክሽ ሙሉ ሰንደቄ ጌታ ኢየሱስ ይባርክሽ ዛሬ አንድ ነገር ይሆናል ጌታ ስሙ ይባረክ የእግዚአብሔር ልጅ ኢየሱስ ክርስቶስ በተአምራት እንዲገናኛችሁ የምትፈልጉ ክብሩን የምትፈልጉ ኃይሉን የምትፈልጉ የኃይሉን ምስጢር ማወቅ የምትፈልጉ እግዚአብሔር አምላክ አንድ ድንቅ ነገር ያረጋል የእግዚአብሔር አምላካችን ስም የተባረከ ይሁን አንድ ነገር እንድታረጉ ፈልጋለሁ ሳታፍሩ በራሳችሁ ከስር ከፌስቡክ ስራችሁ ላይ ምናልባት ዋች ፓርቲ መክፈት ትችላላችሁ ፔጆቻችሁ ላይ ሆናችሁ የናንተ ፔጅ ተከታዮች በጠቅላላ ወር ደግሞ ፕሮፋይላችሁ ላይ ያሉ ሰዎች በጠቅላላ እንዲያዩ ማድረግ ትችላላችሁ አለም ደግሞ በተለያየ ግሩፖች ውስጥ ገብታችሁ ግሩፑ ላይ ሼር ማድረግ ትችላላችሁ የምትካፈሉበት የምትጠቀሙበት ሼር ላይ ታረጉ ትችላላችሁ እንዲሁም ደግሞ የተለያየ ፔጆችን እንደገና ግሩፖች ላይ ሼር አርጉ ምክንያቱም አስደናቂ መልእክት ነው ባለፈው በጣም ብዙ ሺ ኢሜሎችን ተቀብዬ ምችለውን ያህል ለማየት ሞክር ያለው ከኢሜሎቹ ግን አጠቃላይ ያገኘዋቸው መልሶች ምንድናቸው እነኚህ አምስቱ ሰልፍ ዲሊቨርድ የምንሆንበት ወይም ነፃ የምንወጣበት መንገድ በሚል የተማርነው ትምህርት ብዙዎቻችን ነፃ ወጥቷል ይሄ የዘመን ስንቅ ነው ብላችኋል እግዚአብሔር አምላክ የተባረከ ይሁን እግዚአብሔር አምላክ በኢንፎርሜሽን በእግዚአብሔር ቃል ዕውቀት እንድናድግ የእግዚአብሔርን ቃል በዚህ መልኩ ሰምተን እኛ ደግሞ ደስ ወደሚል መንፈስ ዓለም እንድንሄድ እግዚአብሔር አምላክ ይፈልጋል ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን ዛሬም ዝም ብለን ምንጮህ የለም በነገራችን ላይ wisdom and understanding ወይም ደግሞ ጥበብና ማስተዋል እግዚአብሔር አምላክ ስሙ የተባረከ ይሁን በጣም ኢምፖርታንት ነገር ነው መንፈስ ዓለም ላይ ምንና ምን ጥበብና ማስተዋል በተለይ ደግሞ wisdom and knowledge ዕውቀትና ጥበብ ደግሞ በሚያስደንቅ ሁኔታ በጣም አስፈላጊ ነገር ነው ስሙኝ አንድ ነገር ልንገራችሁ ኢየሱስ ክርስቶስ የተባረከው እኔ በዚህ በ ጥበብ በእውቀትና በመረዳት አቅጣጫ ላይ አንዳንድ ከወዳጆቼ ጋር የተለያዩ ነገሮችን ሼር እናረጋለን እንደዚህ መንፈሳዊ አንደርስታንዲንጋቸው ከፍ ያሉ በውጭ ሀገር የሚኖሩ በአገር ውስጥ የሚኖሩ ሰዎች አሉና ከነሱ ጋር ሼር እናረጋለን የሚገርማችሁ ነገር አንዳንድ ጊዜ ስለ ጮህን አይደለም መንፈስ ዓለም አክቲቭ የሚያረጋው ወይም ስለ ተወራጨን ምናምን አይደለም መንፈሳዊ ዓለም አክቲቭ ሆኖ ለኛ የሚሰራው ወይም ደግሞ ቅባት ፍሎ የሚያረጋው ስለ ጮህን ምናምን አይደለም በጣም በሚያስደንቅ ሁኔታ understand ባደረግነው ወይም በተረዳነው ልክ ነው የእግዚአብሔር ቅባት ሙቭ ሲያረግ እምናየው ምክንያቱም የእግዚአብሔር ቅባት ማለት መንፈሳዊ ዓለም ማለት ነው መንፈሳዊ ዓለም ማለት ደግሞ የቅባቱ ዓለም ማለት ነው ይሄንን መንፈሳዊ ዓለም ወይም የቅባቱን ዓለም ለመረዳት የምንችልበትን አጋጣሚ ካገኘን ይገርማቸዋል ባንጮህም ጃችንን ዘርግተን ተንፍሰን ወር ደግሞ በአይናችን አይተን የእግዚአብሔርን ቅባት
በድ ወደምንፈልገው ነገር እንዲሰራ ማድረግ እንችላለን። ግን የሚገርመው ነገር ከጩኸት በላይ ወይ ደግሞ ከሃይማኖት አክቲቪቲ በላይ መረዳት፣ መንፈሳዊ ዓለምን መረዳት ያስፈልጋል። እኔ በጣም የሚገርመኝ እንደ ምሳሌ ልጠቅም፣ ብዙዎቻችሁ ለዚህ ነገር ቅርብ ስለሆናችሁ ለምሳሌ እነኚህ ዊችክራፍት ዓለም ውስጥ የሚሰሩ ሰዎች ሳይጮሁ ነው እኮ ስራ የሚሰሩት። ታውቃላችሁ አይደል? ምንም ሳይጮሁ ልብ በሉ። እኔ አሁን መንፈሳዊ ዓለም መረዳት ይፈልጋል የሚለውን ነገር እንድታሰምሩ ሰለው ሳይጮሁ አንድ ተንኳይ ዝም ብሎ የሆነ ነገር ያነበበው የሆነ ነገር ምክንያቱም መረዳቱን እንዴት ያንን የጨለማ የርኩሰቱን ዓለም እንደሚያሰራው ያውቃል። ብርሃኑ ዓለም ላይ ወገኖቼ መረዳት በጣም አስፈልጋል። እግዚአብሔርን ወደ ማወቅ እነኚህ መርሆችን ፕሪንሲፕሎችን ወደ ማወቅ መድረስ የምትፈልጉትን ነገር እንድትንቀሳቀሱበት ይረዳችኋል። ለዚህ ነው አስቀድሜ የእግዚአብሔርን ቃል ነግራችኋለሁ። መርህ ነው አሁንም መነግራችሁ አንድ መርህ ነው እናንተ ላይ ራሱ ኦ ማይ ጋድ አይ ፊል ዘ ፕሬዘንስ ኦፍ ጋድ የእግዚአብሔር ህልውና ይስማኛል። እናንተ ራሳችሁ ቅባቱን ፈንክሽን እንድታረጉት መንፈስ ቅዱስ ከእናንተ ጋር መስራት ወደሚችልበት ወይም የእግዚአብሔር ኃይል ሊገለጥ ወደሚችልበት ከፍታ እንድትደርሱ የሚያደርግ ኖሌጅ በጣም መንፈሳ። ይሄ የሃይማኖት ትምህርት አይደለም። ዝም ብሎ ይሄ ሃይማኖት ውስጥ የሚያስቀምጣል ላንተ የሚጠቅመ ላንቺ የሚጠቅምሽ። አሁን ይህን ፕሮግራም ከሰማሽ ወይም ካየሽ በኋላ ገብተሽ ይህ የሰማሽውን እውነት በራስሽ መንፈሳዊ ህይወት ፕራክቲስ እንድታደርግ የሚያደርግ እውነት ነው ላንቺ የሚጠቅመው ላንተ የሚጠቅመው። ወዲያውም ደግሞ ኢቭን ለመዳን እንኳን ይሄ መረዳት ያስፈልጋል ወገኖቼ። ይህ ክርስቲያን ሆኖ ለመቀጠል እንኳን ነው ይሄ መረዳት ያስፈልጋል። በቅባት ለመንቀሳቀስ መረዳት ያስፈልጋል። ስለዚህ ብዙ ጊዜ አትኩሬ የምነግራችሁ ይሄንን ሀሳብ አተኩሬ ቤዝ አድርጌ የምነግራችሁ ይሄንን ሀሳብ ዛሬ የምናገረው ስለ ቅባት ነው፣ ስለ አኖይንቲንግ። ኦ ማይ ጋድ! ስለዚህ ቅባት ስናገር በጣም ደስ ይለኛል፣ ምክንያቱም ሰዎችን ወይም ክርስቲያን ወይም የክራይስት ፎሎወሮችን ደቀ መዛሙርቶችን በጠቅላላ ሰው ያደረገ እግዚአብሔር አምላክ ስሙ የተባረከ ሰው ያደረገ ብዙዎች እንዲረዱ፣ ብዙዎች እንዲነሱ፣ ብዙዎች ቀንበራቸው እንዲሰበር፣ ብዙዎች ትልልቅ ነገር እንዲሆንላቸው ያደረገ የእግዚአብሔር ቅባት ነው። ክብር ለጌታ ለኢየሱስ ይሁን። ዛሬ በኢንዲቪዥዋል አገልግሎቴ የገጠመኝን ነገር ልናገር። አሁን ያው ብዙ ሰዎችን ለማገልገል አይቻልም፣ ግን አንዳንድ ሰዎችን ፐርሰናሊ በጸሎት እረዳለሁ እና ዛሬ የገጠመኝ የሚገርመው ነገር ጡቷ ሙሉ በስብሷል። ስሙኝ እህት ነች፣ ጡቷ በስብሷል። በሁለቱ ጡቶቿ መካከል ደግሞ አንድ ትልቅ እባጭ ወጥቶባታል። እባጩ ምንድን ነው ብዬ ስጠይቃት በዶክተሮች በጣም ብዙ ዶክተሮች ጋር ሄዳ ተመርምራ ካንሰር እንዳለባት ሰምታለች እና 6 ጊዜ ኬሞ አርጋለች። ኬሞ ካረገች በኋላ አሁን ደግሞ እንደገና ጡትሽ ላይ ሌላ ኬሞ ያስፈልግሻል መቆረጥ ሁሉ አለበት ብለው ነግረውኛል አለች። ግን እኔ በቃ ሰለቸኝ ኬሞ፣ እግዚአብሔር እንዳረገ ያርገኝ ብዬ ያንተን ፕሮግራም አይቼ ወደዚህ መጣሁ አለች። ስለዚህ እግዚአብሔር አምላክ አንድ ነገር እንደሚያረግ አምናለሁ አለች። የደነቀኝን ነገር ልነግራችሁ ፈልጌ ነው። እህታችን እቺ እህት እንደዚህ ብላ ስትናገር ፎቶ አንስቻታለሁ፣ ምክንያቱም እኔ አምናለሁ ከትንሽ ጊዜ በኋላ በሚራክል እንደምትመጣ። ክብር ለጌታ ይሁን። ካንሰር ኢዝ ናቲንግ፣ ምንም አይደለም ለጌታ ለኢየሱስ ክርስቶስ ክብር። ሃሌሉያ፣ ክብር ይሁን ለጌታ። እግዚአብሔር አምላክ በክርስቶስ ኢየሱስ ወይም በእግዚአብሔር ቅባት ካንሰር ይፈውሳል፣ HIV ይፈውሳል፣ ሲቪር የሆኑ አደገኛ በሽታዎችን ይፈውሳል። እግዚአብሔር አምላክ ይችላል። ክብር ለጌታ ይሁን። ስለዚህ እኔ አምኜ መጣሁ አለች። አንዳንድ ሰዎች ሲያምኑ በጣም ነው ኢንካሬጅ የምትሆኑት፣ ማለት ለመጸለይ ያላችሁ አፒታይት ሁሉ ከፍ ይላል። ምክንያቱም ከዳዊት ማመን የሚገልጠው የእግዚአብሔር እጅ ስላለ እና በጣም የሚገርመው ነገር እቺ እህቴ አምናለሁ አለች። የጌታ መንፈስ እያናገረችኝ ካንሰር ያመጣባትን የጨለማ መንፈስ አየሁ። የእግዚአብሔር መንፈስ አይኖቼን ከፍቶ አሳየኝ። እህቴ እጸልይልሻለሁ፣ ይሄ ለዚህ ለካንሰሩ ህመም ኮዝ የሆነውን አጋንንት ዛሬ ከላይሽ ላይ ያስወጣለሁ አልኳት። ረዥም ጊዜ ነው እንደዚህ የሆነችው እና በእግዚአብሔር ፊት በጣም ደስ አላት። ስለዚህ ጸልያለሁ አልኩኝ። ገና እጆቼን አንስቼ መጸለይ ሲጀምር መንፈሱ ተገለጠ ማለት ነው። መንፈሱ ሲገለጥ
እኔኔን ካንሰር ያረኩባት እኔኔን ካንሰር የጨመርኩባት አሁን ለረጅም ጊዜ ውስጥ ቁጭ ብዬ ለገላት ጥቂት ጊዜ ነው ቀረኛል መንፈሱ ብዙ ከቀባጠረ በኋላ ካወራ በኋላ መንፈሱ ትቷት ሄደ ያንን ሳደርግ በሞባይሌ ቀርጫት ነበር ከዛ ዲሊቨርድ ከሆነች በኋላ ወድቃ ነበር ስትነሳ ይሄ እንዳለ ርሷል በጣም ነው የሚያሳዝነው እህቶች በደንብ ይገባቸዋል እንደዚህ አይነት መምተኛ ስለምታቁና ሰውነቱ አርሷል እና ስነካው አይሰማኝም ማለት በጣም ፔን ነበርኝ አለች ሁሉ ነገር በቃ ትክክል ሆነ አለች እንግዲህ ሂጂና ራስሽን ለዶክተር አሳይ the first thing እግዚአብሔር አምላክ ስሙ ይባረክ ጌታ ኢየሱስ ክርስቶስ ሂድና ለካህን አሳይ እንደሚል ሂጂና ለዶክተር አሳይ let the doctor assure you that you are free from cancer ይሄን ነገርኳል ግን አሁን በሰውነቴ መዳኔን አውቃለሁ መንፈሱ ከወጣ በኋላ ምን ልላችሁ ፈልጌ ነው እንግዲህ ከዚህ ህመም ጀርባ ኋላ የሚሰራው አጋንንት እግዚአብሔር ካስወጣው እንኳን ሌላው እኔ ራሴ አምናለሁ እግዚአብሔር አምላካችን ልጅ ፈውሷት እንደምትመጣ ዛሬም ነግራችኋለሁ እናንተ ከመታወሩለት በሽታ ጀርባ እናንተ ከመትናገሩለት ጀርባ ያለውን አጋንንት ከላያችሁ ላይ ሲያስወጣ በርግጥ ፈውሳችሁን በኢየሱስ ክርስቶስ ስም ትቀበላላችሁ ክብር ለጌታ ይሁን ስለዚህ ይሄንን ያሉ ዛሬ ይሄንን እናገራለሁ እግዚአብሔር አምላክ ፈውሳችሁን እንድትቀበሉ የሚያደርግ የእግዚአብሔር ቅባት ይለቀቃል ግን ከዛ በፊት ስለ አኖይንቲንግ ፈንክሽን ስለሚያረጋው አኖይንቲንግ እንዴት እንደሚሰራ ምክንያቱም የእግዚአብሔር ሰው ብዙዎቻችሁ እንደዚህ ትላላችሁ የእግዚአብሔር ሰው ማንኛውም ክርስቲያን ላይ ቅባት አለ ትሉናላችሁ ቅባቱ ካለ ታዲያ እኛ ስንጸልይ እንኳን አይደለም ትልልቁ ራስ ምታት እንኳን መፈወስ በጣም ከባድ ነው አንዳንዴ ሲሰራና ያለን አንዳንዴ ሳይሰራ ምንድነው ይሄ ቅባት የሚባለው ምስጢር አለው ወይስ የተለየ ነገር አለው ምንድነው ነገሩ ብላችሁ የምትጠይቁ ሰዎች ዛሬ መልስ ታገኛላችሁ ክብር ለጌታ ይሁን how many of you are with me ከኔ ጋር ስንቶቻችሁ ናችሁ እስቲ በጣም ብዙ ሺህ ሰዎች እያዩኝ እንደሆነ አውቃለሁ በዙም ላይ ያላችሁ ኦ ጌታ ኢየሱስ የተባረከ ይሁን show me on the facebook አሳየኝ ፌስቡክ ላይ አሳየኝ ኢየሱስ የተባረከ ይሁን ጆቻችሁን አሳየኝ ጆቻችሁን ኢየሱስ ክርስቶስ የተባረከ ይሁን የእግዚአብሔር ያምላካችን ኦ ኢየሱስ ክርስቶስ የተባረከ ይሁን ከኔ ጋር ካላችሁ ሁላችሁ ጆቻችሁን አንሱና ለጌታ ለኢየሱስ ክርስቶስ ክብር አወዛውዙ አሜን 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 ድንቅ የሆነው ጌታ ድንቅ ነገር ያደርጋል የእግዚአብሔር ልጅ ኦ ኢየሱስ የተባረከ ይሁን ብዙዎቻችሁን እያየው ነው የእግዚአብሔር ልጅ ኢየሱስ ይባረክ አሜን አሜን የተዘጋጁ ሰዎች አያለሁ ሃያላኖችን አያለሁ ታላላቅ ሰዎችን አያለሁ የሆነ ነገር ውስጣቸው ተሸክመው የሆነ ነገር ፈልገው የሆነ ነገር ተዘጋጅተው የእግዚአብሔር ነገር የሚያዩ ሰዎች አያለሁ ክብር ለጌታ ይሁን yes በአሜሪካ ብዙዎቻችሁ ከአሜሪካ ሀገር እንደሆናችሁ አውቃለሁ በአውሮፓ ያላችሁ ብዙዎቻችሁ ከዛ ነው በአፍሪካ በኤዥያ በኢትዮጵያም ያላችሁ ኢየሱስ ክርስቶስ የተባረከ ይሁን እንኳን ደህና መጣችሁ በድጋሜ እናገራለሁ በትልቁ ፌስቡክ ላይ ያላችሁ ሰዎች እግዚአብሔር ስሙ የተባረከ ይሁን ቅባት ብላችሁ እንድትጽፉ ፈልጋለሁ the anointing ቅባት ክብር ለጌታ ይሁን ቅባት ስነሳም ቅባት አንዳንዶቻችሁ እንደው መጀመሪያ እንደው ይሄ ስትሮንግ የሆነ ቅባት ወደ ላያችሁ የሚመጣው with a strong desire ነው በጠንካራ መሻት ነው መጽሐፍ ቅዱስ አንደኛ ቆሮንቶስ 14 ላይ ሲናገር follow after charity እንግሊዘኛው ከቻሪቲ በኋላ ሄዱ አማርኛው ፍቅርን ተከታተሉ መንፈሳዊ ስጦታንም በብርቱ ፈልጉ ነው የሚለው እንግሊዘኛው ግን follow after charity ነው የሚለው and desire the spiritual gifts ነው የሚለው ማለት follow after charity ልግስናን ተከታተሉ መንፈሳዊ ስጦታንም በብርቱ ፈልጉ ያንንቲንግ መመዘኛው desire if you have a desire strong passion ስለ ቅባቱ ጥማት ያለው ሰው ወንዲውን ሴትዩን አሮጊትዩን ትልቅዩን ሽማግሌውን ወጣትዩን ጥቁርዩን ነጭዩን የተጠላዩን የተገፋዩን በጌታ በኢየሱስም የቅባት ቤቱ ይገባል ክብር ለጌታ ለኢየሱስ ምክንያቱም የሚያስፈልገው ስትሮንግ ዲዛየር ብቻ ስለሆነ ኢየሱስ የተባረከ ይሁን እና those of you are needed or those of you seek the anointing I can guarantee you that you are going to receive this blessed anointing and mighty anointing through your life. ክብር ለጌታ ይሁን። እግዚአብሔር አምላክ ይባረክ። anointing ቅባት ወገኖቼ ዛሬ ቅባት በስንት ይከፈላል? ከፍለን ነው የምናየው።
በሁለት ይከፈላል። ማስተዋሻ የያዛችሁ ሰዎች ለሚሲ ዮሐንስ እስቲ ማስተዋሻ ይዛችሁ ይሄን ፕሮግራም የምትከታተሉ ሰዎች እጆቻችሁ ኦ ዬስ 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 ጋድ ብለስ ዩ ማይ ሲስተር አስቴር ዩ አር ብለስ ሉክ አት ሄር ተመልከቱ እያት ዬስ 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 ሌላ እስቲ ማስተዋሻ የያዘ ሰው እስቲ ያሳዩኝ ማስተዋሻ የያዘ ሰው በደንብ ሲሪየስሊ ለመንፈሳዊ ነገር አቴንሽን የሰጠ ዬስ ዬስ ዛጋ አንድ እጅ ይታየኛል ጋድ ብለስ ዩ ኢየሱስ ኦ ክብር ለጌታ ይሁን እግዚአብሔር አምላክ ይባርክሽ ተባረኪ ክብር ለኢየሱስ ክርስቶስ ይሁን እንደዚህ በጣም ተዘጋጅቶ የሚከታተል ሰው አይደለም ለራሱ ለሌሎችም ይተርፋል ምክንያቱም ኤቭሪ ወርድስ ኢዝ ኢምፖርታንት ኢን ዘ ስፒሪት ወርልድ እያንዳንዱ ቃል በመንፈስ ዓለም የሚያስፈልቃል ቅባት ክብር ለጌታ ይሁን ቅባት በመጀመሪያ ቅባት እንዴ በጣም ደጋግሜ ስለተናገርኩ አጭር ነገር ቅባት ማለት የእግዚአብሔር መንፈስ ወይም ሊሰራ የሚችል መለኮታዊ ኃይል ማለት ነው ሰማያዊ ዲቫይን ፓወር ማለት ነው አኖይንቲንግ ማለት ወይም ራሱ መንፈስ ቅዱስ ማለት ነው ስለዚህ ቅባት ስል ይመችም የሆነ ሰው የሚቀባው ነገር እንደማታስቡ እርግጠኛ ነኝ ብዙ ስለዚህ ነገር የተማራችሁ ስለሆናችሁ ክብር ለጌታ ይሁን ኤቭሪ ክርስቲያን ኤንድ ኤቭሪ ሚኒስተር ኦፍ ጋድ ኒድ አኖይንቲንግ ማንኛውም ክርስቲያን ማንኛውም አገልጋይ ቅባት ያስፈልገዋል ክብር ለጌታ ይሁን ግን ቅባቱን እንዴት ፈንክሽን እንደሚያረግ እንዴት እንደሚሰራበትና የቱ ጋር እንዳለ ለማወቅ ስለ ቅባቱ ተበትኖ መረዳት ያለበት ነገር አለ ለዚህ ነው ይሄንን ቃል ለእናንተ የምናገረው የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ቅባት በሁለት ይከፈላል ቅባት በስንት ይከፈላል በሁለት ይከፈላል በነገራችን ላይ አሁን በእናንተ ደረጃ ወር ደግሞ አሁን ባለን መንፈሳዊ አገልግሎት ቅባት የሚከፈልባቸው ቢያንስ 3 ሜጀር ምክንያቶች አሉ። ግን አተኩር የምናገረው ሁለቱ ላይ ነው። ሶስተኛውንም እናገራለሁ። እንደው ለውቀት ያህል እግዚአብሔር አምላክ የተባረከ ይሁን። ይሄ ቅባት የመጀመሪያው የእግዚአብሔር ቅባት ይሄ ቅባት በአንቺ ውስጥ ወይም በአንተ ውስጥ ሲሆን አንደኛ ቅባት በሰዎች ውስጥ ወይም ደግሞ እግዚአብሔር በፈጠራቸው ውስጥ ሲሆን አንደኛ ሁለተኛው ቅባት ይሄው ቅባት እግዚአብሔር በፈጠራቸው ወይም ደግሞ ለእግዚአብሔር ለአምላካችን ክብር በተለዩ በእግዚአብሔር አገልጋዮች ወይም ደግሞ አማኞች ቅባት ሲቀመጥባቸው ሶስተኛው ደግሞ ኔሽን ዋይድ የሆነ ዓለምን ሁሉ መድረስ የሚችል ስፔሲፊካሊ እግዚአብሔር ለሚለየው ዓላማና ምክንያት የሚለቀቅ ቅባት አይነት ሶስተኛው ቅባት ይሄ እንዴት ብዬ እንደምናገር አላቅም ኔሽን ዋይድ የሆነ አኖይንቲንግ አለ ምክንያቱም ይሄ በምን እንደሚለይ በኋላ ነግራችኋለሁ ምን ብያችኋለሁ የመጀመሪያው ቅባት በእኛ ውስጥ ሲሆን አንደኛ ሁለተኛ ቅባት በእኛ ላይ ሲሆን ሶስተኛው ቅባት ለኔሽን ሲሆን ሶስት ነገሮች እኔ ገና ተኩሬ የምናገረው ቅባት በእኛ ውስጥ ሲሆን እና ቅባት በእኛ ላይ ሲሆን የሚለው ላይ አተኩሬ እናገራለሁ እግዚአብሔር የተባረከ ይሁን ልትይዙ ትችላላችሁ ቅባት ብላችሁ ቅባት በእኛ ውስጥ ሲሆን ቅባት በእኛ ላይ ሲሆን ሁሉም መጽሐፍ ቅዱሳዊ የሆነ ኮት ያረግን የምንነጋገርባቸው ትልልቅ ዑነቶች ስለሆኑ እግዚአብሔር አምላክ የተባረከው በደንብ ተከታተሉ ምንድነው ቅባት በእኛ ውስጥ ሲሆን ማለት ምንድነው ቅባት በእኛ ላይ ሲሆን ማለት ምንድናቸው እነዚህ ሁለቱ ወር ደግሞ ቅባት ለዓለም ሁሉ የሚበቃ ቅባት በሆነ ሰው ላይ ሲቀመጥ ማለት ምን ማለት ነው እግዚአብሔር አምላክ የተባረከው እናገራለሁ ቅባት በእኛ ውስጥ ሲሆን ማለት አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ ሲናገር ከቅዱሱ ቅባት ተቀብላችኋል ስለዚህ ማንም ሊያስተምራችሁ አያስፈልጋችሁም በእናንተ የሚኖረው ቅባት ግን ስለሁሉ ያስተምራችኋል በማን በእናንተ ውስጥ የሚኖረው ቅባት ስለምን ስለሁሉ ያስተምራችኋል አሁን አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ስናይ ቅባት በእኛ ውስጥ ሲሆን ምን እንደሚያረግ እንዴት እንደሚያረግ ነግራችኋለሁ
ብዙዎቻችሁ ጥያቄ ሆኖባችሁ የነው ነገርም ደግሞ ዛሬ እንደሚመለስ እርግጠኛ ነኝ። ሁለተኛው ቅባት በእኛ ላይ ሲሆን ምን ማለት ነው? መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሲናገር የእግዚአብሔር መንፈስ በእናንተ ላይ upon you በወረደ ጊዜ ኃይልን ትቀበላላችሁ በኢየሩሳሌም በሰማርያ በይሁዳ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ይላል። ምን ሲሆን የእግዚአብሔር መንፈስ በእናንተ ላይ ሲመጣ the spirit of god when the spirit of god came upon you በእናንተ ላይ ሲመጣ you're going to be my witness ለኔ ምስክሮች ትሆናላችሁ አለ። በእናንተ ላይ ሲመጣ ቀደም በእናንተ ውስጥ አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ሁለተኛው ደግሞ በእናንተ ላይ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ምንድነው በሁለቱ መካከለ ያለው ልዩነት ካላችሁ ደግሞ በሁለቱ መካከለ በጣም ሰፊ ልዩነት አለ በሁለቱ መካከለ ቅባት በእናንተ ውስጥ ሲሆንና ቅባት በእናንተ ላይ ሲመጣ ሁለቱ በጣም ልዩነት አላቸው። ልዩነቱን አጠራጥር አድርገን ስናስቀምጠው የመጀመሪያው ቅባት በእናንተ ውስጥ ሲሆን ያ ቅባት ለሌሎች አያገለግልም። ለምሳሌ ለሌሎች ራስ ምታት አይፈውስም፣ የሌሎችን አጋንንት አያስወጣም፣ የሌሎችን ቀንበር አይሰብርም፣ የሌሎችን እስራት አይበጥስም። ቅባቱ በእናንተ ውስጥ ሆኖ ቅባቱ የሚያገለግለው ለእናንተ ብቻ ነው። ለምን አይነት ነገር? ለሶስት ነገር። ለክርስቶስ ረሃብ ወይም እያንዳንዱ ሰው የክርስቶስ ረሃብ እንዲኖረው ክርስቶስ እንዲርበው የሚያደርግ፣ እንደገናም ደግሞ የክርስቶስ ፍቅር በውስጡ እንዲሆን፣ ሶስተኛው ደግሞ በክርስቶስ ላይ ያለ እምነት እንዲጨምር። ሶስት ነገሮችን ሃንገሩን ረሃቡን ሁለተኛው ፍቅሩን ሶስተኛው ደግሞ እምነቱን በክርስቶስ ላይ ያለ እምነት ኢየሱስ ክርስቶስ ጌታ እንደሆነ ሊያስረዳ የሚችል ትሩዝ ውስጣችን የሚከት ከክርስቶስ ጋር በፍቅር የሚያጣብቅ ኃይል የሚያመጣ እንደገናም ደግሞ ሁልጊዜ እለት እለት ከእግዚአብሔር ልጅ ከክርስቶስ ጋር ህብረት እንዲኖርን የሚያረጋግጥ ረሃብ ውስጣችን የሚጨምረው ነገር ያ ውስጣችን ያለ የእግዚአብሔር ቅባት ነው። ስሙኛው አንዳንድ ጊዜ ሞክራችሁ ሰው መፈወስ ስላቃታችሁ፣ ሞክራችሁ የሰው ቀንበር መስበር ስላቃታችሁ፣ ሞክራችሁ እናት አባት ልጆች ነፃ ማውጣት ስላልቻላችሁ እናንተ የተጣላችሁ የማትታወቁ ወይም የእግዚአብሔር ልጆች ያልሆናችሁ አድርጋችሁ የቆጠራችሁ ሰዎች ዛሬ ወቁ ውስጣችሁ ቅባት አለ። ያ ቅባት ግን የሚያገለግለው ያ ቅባት ለእናንተ ብቻ። That anointing is going to be used only for yourself. ለሌሎች ምንም አይጠቅም። አንደኛው። ሁለተኛው ቅባቱ በእናንተ ላይ ሲመጣ መጽሐፍ ቅዱስ በግልጽ እንደሚነግረን ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ when the spirit came upon you በእናንተ ላይ በወረደ ጊዜ you're going to be my witness ማለት ምስክሮቼ ትሆናል for others ነው። ምን ትሆናላችሁ? በኢየሩሳሌም በሰማርያ በይሁዳ እስከ ምድር ድርቻ ድረስ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። በምን? በድንቅ በታምራት በማኒፌስቴሽን ኦፍ ስፒሪት ኤንድ ፓወር መንፈስንና ኃይልን በመግለጥ ለኔ ምስክር ትሆናላችሁ። መቼ ነው ግን? ሲመጣባችሁ። አሁን ሲወርድባችሁና ሲኖርባችሁ የተለያዩ ነገሮች ናቸው። ሰው ማንኛውም ክርስቲያን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወደ ፍቅሩ ልጅ መንግስት ሲፈልስ ወይም ሲመጣ የእግዚአብሔር መንፈስ ኢሚዲየትሊ በውስጡ መግባት ይጀምራል ወይም በውስጡ መኖር ይጀምራል። ፉሊ መኖር ከጀመረበት ደቂቃ ጀምሮ ያ ሰው ውስጡ ያለውን ቅባት ቢጠብቀው ውስጡ ያለውን መንፈስ ቢጠብቀው ረሃቡን ፍቅሩን ወይም እምነቱን ሳይቀንስ በዛ መቆም ይችላል። ስሙኝ አንድ ጊዜ ብዙ ሰዎች ውስጣቸው ያለውን ቅባት ጥለዋል። ለምሳሌ ለክርስቶስ ምንም ረሃብ የላቸውም፣
ኃጢያት ቢሰሩ ባይሰሩ ጉዳያቸው አይደለም። ውስጣቸው ያለው ነገር ባዶ ነው። ነገር ግን አጋንንት ሲያስወጡ ልታዩት ይችላልላችሁ። ነገር ግን ታምራት ሲያረጉት ሳይሉት ይችላልላችሁ። ለምን ቢባል የውስጠኛው ባዶ ሆኗል፣ የውጨኛው ግን አለ። እንዴት ካላችሁ ሳውል ከውስጡ ከተወሰደ በኋላ ወይም አጋንንት ውስጡ ከገባበት በኋላ ስቲል የእግዚአብሔር መንፈስ በላዩ ላይ ወርድ ነበር፣ ትንቢትን ይናገር ነበር። ሰምታይምስ አንዳንድ ጊዜ ሰዎች ውስጣቸው ያለውን ነገር ጥለው እላያቸው ባለው ቅባት እንደፈለጉ የሆኑ አገልግሎት ሊያገለግሉ ይችላል። አዲስ እንዳይሆንባችሁ የሚያረጉ ሰዎች አሉ። እንደውም አንዳንዶቹ ጠይቀዋል፣ ይሄ ሰው እኮ እንዲህ ሲያረጋ ይቻለው፣ ይሄ ሰው እኮ በዚህ ጊዜ እንደዚህ ሲያረጋ ይቻለው፣ ይሄ ሰው እኮ የተበላሸ ይወጣለው። ግን የሚገርመው ፑልፒት ላይ ሲወጣ ሌላ ሰው ነው የሚሉ ሰዎች ምንድን ነው ስትሉ፣ ይሄ ጉዳይ የሆነበት ምክንያት ኃጢአትን ለማበረታታት ሳይሆን ጉዳዩ የሆነው በውስጡ ያለውን የእግዚአብሔር ልጅ የክርስቶስ ኢየሱስ አኖይንቲንግ ወይም ደግሞ ሕይወት ያለው ግንኙነት ከተወ በኋላ እግዚአብሔር ለክብሩ ለጸጋ ስጦታውና ለመስጠቱ ስለማይጸጸት አኖይንቲንጉ ለትንሽ ጊዜ ሲቀመጥ ፈንክሽን ሲያረግ ስላያችሁ ሰውየው ትክክል ነው ማለት አይደለም። የሰውን ሕይወት የሚናገረው የሚኖረው ሕይወት እንጂ የሚያረገው ነገር አይደለም። ስለዚህ ዛሬ ነግራችኋለሁ፣ የእግዚአብሔር ቅባት ውስጣችሁ ሲሆን ከጌታ ፍቅር፣ የእግዚአብሔር ቅባት ከውስጣችሁ ሲሆን ከጌታ ከኢየሱስ ክርስቶስ ረሃብ፣ የእግዚአብሔር ቅባት በውስጣችሁ ሲሆን ሃሌሉያ ፍቅሩን ረሃቡንና እምነቱን አታጡትም። ሁልጊዜ በጌታ ፊት የበረታችሁ ትሆናላችሁ። ታዲያ የእግዚአብሔር ቅባት በላያችን ላይ እስከሚመጣ ድረስ ምን እናርግ ለምትሉ ሰዎች እነግራችኋለሁ። ለምሳሌ በውስጣችሁ ያለው ቅባት ከምን ጋር ነው ኮኔክት የሚያደርገው ብትሉኝ፣ በቀጥታ ከደህንነት በኋላ ከእግዚአብሔር ህልውና ጋር ይገናኛል። የእግዚአብሔር ህልውና በሕይወታችሁ እንዳታጡ የምትፈልጉ ከሆነ ማድረግ ያለባችሁ ነገር አንድና አንድ ምንድን ነው? ረሃቡ እንዳይጠፋ፣ ፍቅሩ እንዳይጠፋ፣ ኢየሱስ የተባረከ ይሁን። እንደገናም ደግሞ እምነቱ እንዳይጠፋ በውስጣችሁ የእግዚአብሔርን ቃል እየመገባችሁ ውስጣችሁ ላለው ቅባት የእግዚአብሔርን ቃል እየሰጣችሁት ውስጣችሁ ላለው ቅባት ከእግዚአብሔር ልጅ ከክርስቶስ ኢየሱስ ጋር ህብረት የምታረጉበትን ጸሎት ሳትተው በመንፈስ እየበረታችሁ ውስጣችሁ ያለውን ጤናማ ህይወት ጠብቃችሁ መኖር ትችላላችሁ። ውስጣችሁ ያለውን ነገር ጤናማ ነገር ከጠበቃችሁ የላይኛው ወይም ከላይ የሚመጣው በላያችሁ ላይ የሚፈሰው ቅባት በጣም ስትሮንግ እና አደገኛ ይሆናል። እንደገናም ደግሞ የማይጠፋ ይሆናል። አንዳንድ ሰዎች እንደዚህ ብሎ ይጠይቃሉ ወይ ደግሞ እንደዚህ ብሎ ሲናገሩ ሰማው፣ ጌታ ሆይ ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ እንዲና እንዲ አላረግንምን? ብለው ይሉታል። እሱ ግን አላውቃችሁም ይላቸዋል ብለው በቀጥታ ከሐሰተኛ ነቢያት ጋር ኦር ደግሞ እነሱ ከሚፈጥሯቸው የሆኑ ነገሮች ጋር ያገናኛሉ። ግን መጽሐፉ እንደዛ አይደለም የሚለው። ለማለት የፈለገው ምን መሰላችሁ? ውስጣቸው ያለው ነገር በልክ ይሆናል። ቀድም የነገርኳችሁ ዘ አኖይንቲንግ ኢን ዘም ውስጣቸው ያለው ነገር እንደፈለጉ ይሆናሉ። ግን የእግዚአብሔር ቅባት በላያቸው ላይ ስላለ የፈለጉትን ነገር ኦር ደግሞ ለሰው ይጸልያሉ፣ ታምራት ይሆናል። እና እነሱ እርግጠኛ ሆነው የነበሩት በሚያደርጓቸው አደራረጎች መዳን እንደሚቻል ነው እንጂ ውስጣቸው ባለው ቅባት፣ በህይወት ጥራት፣ ከእግዚአብሔር ጋር ባለ ጤናማ ህይወት ደህንነትን ማረጋገጥ ወይም ማስጠበቅ እንደሚችሉ አልገባቸውም። ስለዚህ ህይወታቸውን እንደፈለገ አድርገው እግዚአብሔር አጋንንት በእነሱ ስላስወጣ ወይ በሽተኛ ስለፈወሰ ዋስትና አድርገው ተቀምጠው ነበር። ጌታ ግን ምን ይላቸዋል? አላውቃችሁም ይላቸዋል። መዳን የሚጠበቀው ከክርስቶስ ኢየሱስ ጋር ባለን ህብረት ነው። ይሄውም ምንድን ነው? አንድ ሰው ረሃቡ ከውስጡ መጥፋት ከጀመረ፣ ጸሎት ካስጠለው፣ ከእግዚአብሔር ጋር ማውራት ካስጠለው፣ የእግዚአብሔር ልጅ የክርስቶስ ፍቅር ከውስጡ ሙሉ ለሙሉ ከጠፋበት፣ እንዲሁም ደግሞ በክርስቶስ ኢየሱስ ያለው እምነት ለራሱ የማይሰራ ለሌላ ይጸልያል ግን ለራሱ የማያምን መሆን ከጀመረ ያ ሰው አደጋ ውስጥ ነው ያለው። እንደዚህ አይነት ሰዎች ካላችሁ የራሳችሁን ጥላችሁ ለሰው የምትናገሩ የራሳችሁ ውስጥ ያለውን ምንም ሴንስ የማይሰጣችሁ
ብትጸልዩ ባትጸልዩ ከጌታ ጋር ብታወሩ ባትታወሩ ብትዘምሩ ባትዘምሩ ግድ የለላችሁ ግን ለሌላው ልክ ስታገኙ ጥቅስ የምትጠቅሱ ሰዎች ባዶ ሆናችሁ ተጠንቀቁ። ምክንያቱም ይሄ ነገር መጨረሻ ላይ ወስዶ ለአጋንንት ለጨለማው ዓለም ነው የሚያጋልጣችሁ። ወይም ደግሞ መዳናችሁን እንኳን ሊነጥቃችሁ ይችላል። መዳናችን እንኳን ሳልቬሽናችን እንኳን የሚጠበቅ ነው። እኛ በዋን ሴቭድ ቲዮሪ አናምንም። ዋን ሴቭድ አንዳንዶቹ ኃጢያት ብታረክ እንደፈለክ ብትሆን ምን ብትሆን አንደ ጌታን ከተቀበልክ ትድናለህ ይላሉ። ይሄ ዋን ሴቭድ ቲዮሪ ነው። ኢቫንጀሊካንስ ወይም ደግሞ ወንጌላዊ አማኞች በዚህ አናምንም። እኛ አናምንም እንደዚህ። መዳን የሚጠበቅ ነው። ዛሬ ከዳንክ በቅድስና ትኖራለህ። እግዚአብሔር ጋር ያለህ ንብረት ትቀጥላለህ። ይሄንን እስከመጨረሻው ታረጋለህ። እስከመጨረሻው የሚጸኑ እነሱ ግን ይድናሉ ነው የሚለው። ለመዳን እንኳን መጽናት ያስፈልጋል። ክብር ለጌታዩ እንጂ ዛሬ ጌታን ተቀብለን ነገ የሆነ ትሪክ ምናምን ምናምን ሰርተን ከዛ በኋላ መዳን የሚባል ታሪክ የለም። አንዳንዶች በዋን ሴቭድ ቲዮሪ ያምናሉ። ምን አይነት አማኞች ናቸው እነዚህ? ዋን ሴቭድ ቲዮሪ የሚባሉ በስጋ የሚደረገው ኃጢያት እዚህ ምድር የሚያልቀው እንደፈለኩን ችግር የለብህም አንተ እኮ ጌታን ከተቀበልክ አንዴ ድናል እንዴ የሚባል ታሪክ የለም። እንዲያናምንም የወንጌል አማኞች እኛም እናምነው ሁሉ ጊዜ በእግዚአብሔር ፊት በቅድስና በመኖር ውስጣችን ያለው ቅባት ውስጣችን ያለው ረሃብ እምነትና ፍቅር ከክርስቶስ ጋር በመጠበቅ ውስጣችን ያለው ቅባት በመንፈስ ቅዱስ የታምተምንበት ህይወት እስከመጨረሻው እንደሚያድነን በማመን ወይም ደግሞ በመጠበቅ እንደምንድነው እንጂ አንድ ጊዜ ጌታን ተቀበለን ነገ ከፈለግን እንደፈለግን ሆነን የምንድንበትን ህይወት አይነት አልያዝንም። ለዚህ ነው ውስጣችን የተቀበልነው ቅባት እስከመጨረሻ ድረስ ከክርስቶስ ጋር የሚያጣብቅ ቅባት ነው። ስለዚህ ያንቺ ቅባት ምን አይነት ነው ካልሽ ውስጥም ውጭም ነው። ውስጥ ያለው አንቺን ለማቆም ፒላሩን መሰረቱን ፋውንዴሽኑን እንዳትለቅ ያረጋል። ውጭ ያለው ደግሞ ለሌሎች እንድትተርፍ ያረጋል። ባጭር አማርኛ አኖይንቲንግ ኢን ዩ በውስጥሽ ያለው ቅባት ላንቺ ነው። ላይሽ ላይ የመጣው ቅባት ደግሞ ለሌሎች ነው። ላንቺ ምንም አያረግም። ሌላውን ይፈውሳል፣ ሌላውን ያድናል። ክብር ለጌታ ይሁን። አሁን ሰው አገልግሎት የሚጀምረው መቼ ነው ካላችሁ ውስጥ ባለው ቅባት ሳይሆን እላዩ ላይ በመጣበት ቅባት ነው። አንዳንዶች ውስጣቸው ጤናማ ስለሆነ በህይወት ስለበረቱ በጣም ጥሩ ፊሊንግ ወይም ቅድስና ስለተሰማቸው የሚገርም ህይወት እንዳላቸው ስላመኑ በቃ ከዚህ በኋላ አገልግሎት ማገልገል አለብኝ ይላሉ። ኦ አገልግሎት እንደዛ አይጀምርም። ምክንያቱም ውስጥ ያለው አኖይንቲንግ ላንቺ ነው። አገልግሎት የመጀመሪያ ምልክት የእግዚአብሔር መንፈስ በውስጥ ሳይሆን በላይሽ ላይ ሲወርድ። ለዚህ ነው ጌታ ኢየሱስ ክርስቶስ ሲያስጠነቅቃቸው እንዲህ አለ፣ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩአልና። ሉቃስ ላይ ነግሯቸው ሐዋርያ ሥራ ምዕራፍ 1 ላይ እንደገና ደገመላቸውና ምዕራፍ 2 ላይ የእግዚአብሔር መንፈስ በላያቸው ላይ ወረደ ነው። አፖንዘም በላያቸው ላይ መጣ ነው። ከዛስ በእያንዳንዶቹ ላይ የተከፋፈሉ ልሳኖች ታዩአቸው። መንፈስም ይናገሩ ዘንድ እንደሰጣቸው በልዩ ልዩ ልሳን ይናገሩ ነበር። ያንድ ጊዜ ዘ ባፕቲዝም ኦፍ ዘ ሆሊ ጎስት ሆነ፣ የመንፈስ ቅዱስ ሙላት ሆነ። ዛት ኢዝ ዘ ሳይን ኦፍ ዘ ሚኒስትሪ፣ የአገልግሎት የመጀመሪያ ምልክት ያ። ከዛ በኋላ ሰው ሲፈውሱ፣ ከዛ በኋላ አጋንንት ሲያስወጡ፣ ከዛ በኋላ ሽባ ሲሰረትሩ ታያላችሁ። ለምን? ወርዶባችኋል። በላያችሁ ላይ ከመጣ አገልግሎት ትጀምራላችሁ። በላያችሁ ላይ ካልመጣ የውስጡን ቅባት ጠብቃችሁ ከእግዚአብሔር መንፈስ እየተመራችሁ ራሳችሁን ፊድ እያረጋችሁ ስትሮንግ ሆናችሁ ትጠብቃላችሁ። የጌታ መንፈስ በዛ መጠበቅ ውስጥ እንዳላችሁ ድንገት ነው የሚሉ። ሃሌሉያ! መቼ እንደሆነ አይታወቅም። ድንገት ሃሌሉያ! ዋን ኦፍ ዘ ዌይ ቱ ሪሲቭ ዘ አኖይንቲንግ አፖን ዩ፣ ይህ አንዱ መንገድ ነው የእግዚአብሔርን ቅባት በላያችሁ ላይ ለመቀበል። ድንገት ነው። ክብር ለጌታ። ያቺ ቀን አትታወቅም። ነገ ይሆናል ወይ ዛሬ ማታ ይሆናል ወይ የዛሬ አመት ይሆናል ወይ የዛሬ ወር ይሆናል፣ አይታወቅም። ድንገት ነው። ይሄ የእግዚአብሔር ፕላን። ክብር ለጌታ ይሁን። በዚህች አጋጣሚ ትንሽ ነገር ልንገራችሁ፣ ከርሴ ለመውጣት ሳይሆን እንደው አመልክቻችሁ ለማለፍ። ሰው ቅባት የሚቀበልበት ሶስት መንገድ አለ፣ አንዳንድ ጊዜም አራት። ግን እንዲህ ብዬ ልንገር፣ አንደኛው ቅባት በመቀበቅ ወይም በመጠበቅ እግዚአብሔርን በመጠበቅ የምትቀበሉት ቅባት ነው። ልክ ሐዋርያቶች በኢየሩሳሌም ቆዩ ተብለው ስትራቴጂክ ቦታ ይዘው የእግዚአብሔር መንፈስ እስከሚመጣ ድረስ አብ የሰጠውን ተስፋ እልክላችሁ ዘንድ ሄዳለሁ ብሎ
ጌታ ከነገረ በኋላ በኢየሩሳሌም 120 ነው ሁሉ ግዜ እየጸለዩ ተጠብቁ ነበር። ቀኑ ግን አይታወቀም። ለዚህ ነው ድንገት የሚለው። ሃሌሉያ! ዛሬ ለአንድ ሰው ቀኑ ይሁን ድንገት የእግዚአብሔር መንፈስ ቤቱን ይሙላው። አሜን የሚል ሰው አሜን ይሰዳውን አንድ ጊዜ በጌታ በኢየሱስ ስም። ድንገት የጌታ መንፈስ በላያችሁ ላይ በኃይል ይምጣ። ድንገት ቤታችሁን ይሙላው። ድንገት በጌታ በኢየሱስ ስም በእግዚአብሔር መንፈስ የምትሞሉበት የእግዚአብሔር ጊዜ ይሁንላችሁ። ሃሌሉያ! ኢየሱስ ይባረክ። ድንገት ነው የሚለው ድንገት። አሜን። እጭ ጊዜ አትታወቅም። ሁለተኛው ቅባት በእናንተ ላይ የሚመጣው ደግሞ እግዚአብሔር አምላክ ለዚህ አገልግሎት ሲለያችሁ ራሱ በቤት ቁጥራችሁ ራሱ ባላችሁበት አድራሻ መጥቶ ኢንዲቪዥዋል መጥቶ ሲያገኛችሁ ነው። እነ ሙሴን እንዳገኘ፣ እነ ኤልያስን እንዳገኘ፣ እነ ኤልሳን እንዳገኘ ኢንዲቪዥዋልስ ወይም ሐዋርያቶችን እንዳገኘ በግል ሲያገኛችሁ። ሶስተኛው ኢምፓርቴሽን ወይም መካፈል የሚባለው ጸጋ መካፈል። ማይ ጋድ ማይ ጋድ ማይ ጋድ እግዚአብሔር የተባረከ። ይሄ እንደውም እኔ ለአንዳንዶች እንደዚህ ላለሁ there is a shortcut to receive the anointing ይላል። አጭር መንገድ የእግዚአብሔርን ቅባት ለመቀበል አጭር shortcut when you see the anointing on someone በሆነ ሰው ላይ ያያችሁትን ቅባት በመርህ በprincipal መካፈል ትችላላችሁ። ይሄን ጊዜ የምትወስኑት ግን እናንተ ናችሁ። ክብር ለጌታ። መካፈል ይቻላል። How many of you want to receive or impart the anointing? ስንቶቻችሁ የእግዚአብሔርን ቅባት መካፈል እንደምትችሉ ታምናላችሁ? Can I see your hands? Can I see your hands? እጆቻችሁን አሳዩ። በጌታ በኢየሱስ ስም መካፈል ይቻላል። በጌታ በኢየሱስ ክርስቶስ ስም በኢየሱስ ስም የእግዚአብሔር ቅባት ተካፈሉ። እግዚአብሔር አምላክ የምታዩበትን አጋንንቶችን የምትመቱበትን እግዚአብሔር ዓለም ውስጥ ያለውን እውነት የምትረዱበት ቅባት በላያችሁ ላይ ይምጣ በጌታ በኢየሱስ ክርስቶስ ስም። አሜን። Mostly, ስሙኝ ብዙ ጊዜ let me tell you the secret እንዶ ትንሽ ነገር በዚህ ላይ ልጨምርላችሁ። አንድ ሚስጥር ልንገራችሁ። የጨለመው ዓለም mostly በኢምፓርቴሽን ነው የሚሰሩት። በኢምፓርቴሽን በመካፈል ነው የሚሰሩት። አንድ ትልቅ ጠንቋይ መሆን የፈለገ ሰው ከኢትዮጵያ ተነስቶ ሱዳን ይሄድና እዛ ተቀምጦ በመርህ የሱን መንፈስ ተዋርሶት ይመጣል። ይሄን የሰማችሁ ብዙዎቻችሁ እነቱ ሸት yes ጌታ ስሙ ይባረክ። ተዋርሶት ይመጣል። ይሄ ምን ይባላል? ኢምፓርቴሽን ይባላል። ልክ ይሄ የተቆረጀው ከብርሃኑ ዓለም በእግዚአብሔር ዓለም ውስጥ ከሚሰራ ዓለም። ምክንያቱም ኢያሱ ከሙሴ ወስዶ ነበር። ክብር ለጌታ ይሁን። ጢሞቴዎስ ከጳውሎስ ወስዶ ነበር። ኤልሳ ከኤልያስ ወስዶ ነበር። ኢምፓርቴሽንም መካፈል የሚባለው ይሄ ነው። መካፈል መንፈሱን እላዩ ላይ ያለውን ቅባት መካፈል። በጌታ በኢየሱስም አንድ ሰው እጆቹን ይዘርጋ እስቲ በኢየሱስ ክርስቶስም ጸልያለሁ። የእግዚአብሔር መንፈስ let imparted የሚል ሰው እካፈላለሁ የሚል ሰው በናዝሬቱ ጌታ በኢየሱስ ክርስቶስም ተካፈሉ። ቅባቱን ተካፈሉ። አይኖቻችሁ እንዲከፈት ጸልያለሁ። ጆሮአችሁ እንዲከፈት ጸልያለሁ። የእግዚአብሔር ቅባት በላያችሁ ላይ እንዲመጣ ጸልያለሁ። በኢየሱስ ስም ተካፈሉ። ሃሌሉያ! ኢየሱስ የተባረከ ይሁን። አይኖቻችሁ ይከፈታሉ። መንፈሳዊ ጆሮአችሁ ይከፈታሉ። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ ወገኖቼ የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ the moment you receive the anointing the spirit of God man the moment ስትቀበሉ ሲወርድባችሁ ልብ በሉ ሲወርድባችሁ ማለት በእናንተ ላይ ሲቀመጥ ኢየሱስ ይባረክ። ሲቀመጥባችሁ ምን ትላላችሁ? ኢየሱስ የተባረከውን ኃይል ትቀበላላችሁ። ምራፍ 1 ቁጥር 8 ሐዋርያት ሥራ ላይ ምን ኃይል ትቀበላላችሁ? ስሙኝ ወገኖቼ ኃይል ትቀበላላችሁ። ለምሳሌ ልንገራችሁ። ብዙ ሰው እስራቱን ለመበጠስ የሚችለው when the anointing came upon him ቅባት በላዩ ላይ ሲወርድ የሚፈታውን እየፈታ ነው። When you receive the anointing in you ቅባቱ በውስጣችሁ ሲመጣ strong እያረጋችሁ ነው። ፕሮሰስ አለው። ግን የመጣለታ ግን my God እላይሽ ላይ ያለውን ቀንበር በሽታ ቢሆን እስራት ቢሆን ማንኛውንም ነገር ይሰብራል። ለምን? መጽሐፍ ቅዱስ በብሉይ ኪዳን ላይ ሶምሶምን ወደ ፍልስጤማውያን አሳልፎ እንደሰጡት ይናገራል። ነገር ግን ሲሰጡት ወገኖቹ አስረው ነው የሰጡት ነው። አስረው ባይንድ አርገው እጁ ታስሯል። የሚገርመው ነገር ግን የእግዚአብሔር መንፈስ
በሶም ሶም ላይ ወረደበት ነው አፖን ሂም ቀድም ያልኳችሁ ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ አለ ወረደበት ሲመጣበት ምን ሆነ ይላል በጁ ላይ ያለ ሰንሰለት ወይም እስራት ፈትል በሳት እንደሚበላ እንዲሁ ተበላ ይላል ገመዱ ከጆቹ ላይ ተበጥሶ ይላል ዛሬ በጌታ በኢየሱስ ስም ላንድ ሰው እናገራለን የእግዚአብሔር መንፈስ በላያችሁ ላይ ይውረድ የጌታ መንፈስ በላያችሁ ላይ ይምጣ ይሄ ሰዓት ሲመጣ በችግር የታሰራችሁ በበሽታ የታሰራችሁ በሆነ አጋንንት እስራት የታሰራችሁ በጌታ በኢየሱስ ክርስቶስም ትፈታላችሁ ገመዳችሁ በጥሳት የወረደባችሁ የእግዚአብሔር ቅባት ወይም መንፈስ ስለሆነ ኢየሱስ የተባረከ ይሁን ሲወርድበት የሚገርመው ነገር ሶምሶን በታሰረ ጊዜ አጠገቡ ያህያ መንጋጋ ነበር ቢያነሳው አይሰራለትም ቢዋጋበት ቪክትሪ የሱ አይሆንም ሲክሲድ አያረግም ወይም ስኬት ወደሱ አይመጣም ድልም ወደሱ አይመጣም ለምን ምክንያቱ ምንድነው ካላችሁ ያነሳው ነገር የሚሰራው የሱ ስራ ሲበጠስ ነገር ግን የእግዚአብሔር መንፈስ በላያችሁ ላይ ሲወርድ ቅባት በላያችሁ ላይ ሲመጣ ቀንበር የሚባል እስራት የሚባል ነገር በላያችሁ ላይ አይቀመጥም አለመቀመጥ ብቻ አይደለም መበጠስ ብቻም አይደለም የሚገርመው ነገር እንደ ተበጠሰ አጠገባችሁ ያለ ነገር ሁሉ ይሰራል ለዚህ ነው የመንፈስ ቅዱስ ስራ ያልገባቸው ሰዎች ብዙ ነገር ይላሉ ምክንያቱም ስላልገባቸው ነው ብለን እንውሰድ ነገር ግን የእግዚአብሔር መንፈስ የወረደበት ሰው የነካው ነገር ሁሉ ይሰራለታል እደግመዋለሁ የእግዚአብሔር መንፈስ በላዩ ላይ የወረደበት ሰው መንፈስ ወይም ቅባት ያገኘው ሰው የነካው ነገር ሁሉ ለሚፈልገው ነገር ይሰራለታል። That's why ውሃ ላይ ያዥና ጸልይ የምንለው እግዚአብሔር ይባረክ የነካሽው ነገር ሁሉ እንደሚሰራ እግዚአብሔር በላያችን ባስቀመጠው ቅባት ስለምናምን። አየሽ እንትና ስላስያዘ ውሃ ያዙ ዘይት ያዙ የሚባለውን ነገር እንደ ታሪክ እንደ ሃይማኖት ልንይዘው ሳይሆን መንፈስ ቅዱስ በላይሽ ላይ ከሆነ በምትፈልገው ነገር ይሰራል። በጭቃ ይሰራል በአፈር ይሰራል በቀንድ ይሰራል በውሃ ይሰራል በየትኛውም ነገር በሚታይ በየትኛውም ነገር ይሰራል እግዚአብሔር አምላክ ስሙ የተባረከው ምክንያቱም ያህያ መንጋጋ 1000 ሰዎችን አሰልፎ ጣላቶቹን አሰልፎ እኔ በተራ በተራ አንገት የሚቀላ አላየው ምክንያቱም እስከድ ሚሳኤል አይደለም ወይ መትረየስ አይደለም መትረየስ አንድ ጊዜ አውቶማቲክ ላይ አርጋችሁ ክላሽ አውቶማቲክ ላይ አርጋችሁ አንድ ጊዜ ር አርጋችሁ ብዙ ጣላቶች ልትጨርሱ ትችላላችሁ አውቶማቲክ ስለሆነ ማምለጥ አይቻል ይሄኮ አውቶማቲክ የለው ያህያ መንጋጋ ነው የተጣለ ነው ሲያነሳው ግን 1000 የሚሆን ፍልስጤማዊ እንዴ ቆሞ ነው እንዲያንገቱን የሰጠው እንደዚህ አስባችሁ ታውቃላችሁ ምክንያቱም ሶምሶም የመጀመሪያውን ሲገለው ሁለተኛው ሊሮጥ ይችል ነበር ነገር ግን ሮጥ አይልም 1000 ሰዎችን ቀጥ አድርጎ ባህያ መንጋጋ ገድላቸው ክምር በክምር አደረጋቸው የቦታውንም ስም ራማትሊሄ ያለው ይላል ራማትሊሄ ማለት ጣላቶችን ክምር በክምር አደረጋቸው መቼ ነው ግን ሲወርድብ መቼ ነው እንደምታረጋው ሲመጣብሽ በጌታ በኢየሱስም አንድ ሰው ያመነ ሰው በዚህ ሰዓት ያመነ ሰው እጆቹን ይዘርጋል ጌታ ስሙ የተባረከ ይሁን ይውረድብኝ ጣላቶችን ራማትሊሄ ማረክ ፈልጋለሁ እግዚአብሔር አምላክ የጣላቶችን ሬሳ ክምር በክምር ያድርግ እነኚህ ጣላቶች በኢየሱስ ስም ያሸንፉም የሚል ሰው እኔ እግዚአብሔር አምላክ ስሙ ይባረክ ቃል አወጣለሁ የጌታ መንፈስ የኃይል መንፈስ የቅባቱ ኃይል በኢየሱስ ስም በእያንዳንዳችሁ ላይ አሁን ይውረድ በጌታ በኢየሱስ ስም ይውረድ በየጸልያለሁ ኢየሱስ የተባረከ ይሁን በላያችሁ ላይ ይውረድ አሜን አሜን ሲወርድባችሁ ሶፍት ብታነሱ ይሰራል የሆነ ነገር ብታነሺ ይሰራል የሆነ ነገር ብታነሳ ይሰራል ክብር ለጌታ ይሁን አየ መንፈስ ቅዱስ ሲወርድብ የያስከው ነገር ሁሉ ይሰራል አይን ይሰራል ስታይ ይሰራል አፍ ይሰራል እግር ይሰራል የለበስከው ልብስ ጨርቅ ይሰራል አቤት ኢየሱስ ይባረክ ሃሌሉያ የምታደርገው ነገር ሁሉ ይሰራል ለምን ቢባል ወርዶብሃል ጳውሎስ እኮ ስለወረደበት ነው የልብሱን ጫፍ ወይም ጋርመንቱን ወይም ደግሞ ሃንድ ካርቺፍ ከሱ ይወስዱ ነበር ኤፕሮን መሐረብ ከርሱ ይወስዱ ነበር አጋንንት በያዘውም ላይ አረጉን ዋይ መሐረቡ የተለየ ኖ
የጳውሎስ ነው ወርዶበት ነው ማይክ ሊቭሮ ባጂማ በኢየሱስ ስም የመንፈስ ቅዱስ እሳት በላያችሁ ላይ ይውረድባችሁ በጌታ በኢየሱስ ሃሌሉያ አይሽ ሲኖርብሽና ሲወርድብሽ የተለያየ ነው የሚኖርብሽ ክርስቶስ ፊቱን ሊያበራልሽ ክርስቶስ ስለሱ ያለውን የመንፈስ ዓለም እውነት ሊገልጥልሽ እንዴት እንደምትገኝ ሊያብራራልሽ ውስጥሽ ተቀምጦ ሰው ያልገባው ምክንያቱም የእግዚአብሔር ቃል ለሚጠፉት የሞት ሽታ እንደሆነ የዳን ለሚኖሩት ደግሞ የሕይወት ሽታ እንደሆነ ይናገራል። አይሽ አንቺ አሜን ብለሽ ተቀበልሽው የእግዚአብሔር መንፈስ ወይም ቅባት ውስጥ ይስላልን አንዳንዶች እኮ አንቺ አመንሽውን አንተ አመንከው ልክ አይደለም ይላሉ። ለምን? There is not anointing. They don't have anointing upon, you know, in the በውስጣቸው የእግዚአብሔር ቅባት ስለሌለ የሚሰሙት ቃል ማመን አይችሉም። አንቺ ግን ኢየሱስ ክርስቶስ the only intercession የሚደረገው ብቻኛ ምልጃ የሚደረገው በኢየሱስ ብቻ ነው። ስለ ኢየሱስ እናት ምልጃ እንደማታደርግ ያመንሽው ስለ መላእክት አምልኮ ወይም ደግሞ ቅዱሳንን አላመልክም ብለሽ ያልሽው መላእክቶችን አላመልክም ያልሽው የእግዚአብሔር ቅባት ውስጥሽ ሆኖ ስለነገረሽ ነው ያመንሽው። ምክንያቱም አንቺ ያመንሽውን እምነት የማያምን አለ። አይሽ ውስጥሽ ያለው ቅባት እውነትን ይነግርሻል። የሕይወትን መንገድ ያሳይሃል። ክብር ለጌታ። መንገዱ ላይ ያስቀምጣል። ለምን? ውስጥ ነው። በላይ ላይ ሲመጣ ግን ማይ ጋድ ማይ ጋድ ማይ ጋድ የትኛውንም ቀንበር ተሰብራለህ። በላይ ላይ ቀንበር ስራት አይቀመጥም። ሌላውም ላይ አይቀመጥም። ራማት ሊሄ መሆን የሚጀምረው ውስጥ ሳይሆን በላይ ላይ የመጣው ነው። ነገሩ ግን የሚጀምረው ከውስጥ ነው። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር አምላካችን ስም የተባረከ። አሁን ስትሰሙት ይሄን ቃል ስትሰሙ የቱ ጋር ነው ያለው? በደንብ ታቃላችሁ። እዚህ ውስጥ ነው ብዙ ያለው ወይስ እዚህ ላይ ነው ብዙ ያለው? እዚህ ውስጥስ ብዙ አለ ወይ? ከህልውናው ጋር የሚያገናኝ ለምሳሌ አንድ ነገር ልንገራችሁ። በብዙ ወደ ውስጣችሁ ወደ መንፈሳችሁ ወደ እናንተ ውስጥ ቅባት ካለ የእግዚአብሔር ህልውና ሁሉ ጊዜ ከእናንተ ጋር the presence of god የሚባለው the presence of god connects የሚያረጋው የሚገናኘው ውስጣችሁ ካለ ጤናማ ክርስቲያናዊ ህይወት ጋር ነው። አንዳንድ ጊዜ እንዲሆናችሁ አታቁም ድርቅርቅ ብላችሁ ሰው ሲያብድ እናንተ ምንም የማይሰማችሁ ሰው ሲያለቅስ በእግዚአብሔር ህልውና ተነክቶ ጉባኤ ውስጥ ማያስለቅሳችሁ እንዴው ማሳባችሁ ሌላ ቦታ የሚሄድባችሁ ድርቅርቅ አረ ምን ሆኛ ነው የምትሉበት ጊዜ የለም። This is the lack of the presence of God. የእግዚአብሔር ህልውና እጥረት ነው እንደዚህ የሚያደርገው። ግን የሚገርመው ነገር ላይፋችሁ ሲስተካከል ውስጥ ያለው ቅባት ትክክል ሲሆን easily ጉባኤስ ገብታችሁ በቀላሉ የእግዚአብሔር ህልውና ወዲያው እናንተን ማግኘት ይጀምራል። ለምን? ቅርብ ናችሁ። ክብር ለጌታ ይሁን። ገና እጆቻችሁ ስትዘረጉ tear comes እንባችሁ መምጣት ይጀምራል። መቆም አትችሉም። በቃ ትቀልጣላችሁ። የእግዚአብሔር እጅ በጣም በቅርበት ተሰማችኋል። ለምን? ውስጣችሁ ያለው ነገር ጤናማ ነው። Then the anointing going to be strong. ላያችሁ ለሚመጣው ነገር ደግሞ ጠንካራ ይሆናል። ክብር ለጌታ ይሁን። ስለዚህ ወገኖቼ ዛሬ ስሙኝ፣ ወንድሞቼ እናቶቼ እነግራችኋለሁ። Anointing in you, anointing upon you በደንብ ለዩ። በእናንተ ውስጥ ያለ ቅባት በእናንተ ላይ ያለ ቅባት ኢየሱስ የተባረከው። በእናንተ ውስጥ ያለ ቅባት ሕይወታችሁን ጤናማ ያደርጋል። በእናንተ ላይ ያለ ቅባት የሌሎችን ቀንበር እስራት የእናንተንም ጨምሮ ይሰብራል። ኢየሱስ የተባረከው። ስለዚህ ቅባት በእናንተ ውስጥ ሲመጣ የክርስቶስ ረሃብ ሁሉ ጊዜ ዛለ ልባችሁ ውስጥ። በእናንተ ውስጥ ቅባቱ ሲሆን የክርስቶስ ኢየሱስ ረሃብ ፍቅር እንዲሁም ደግሞ
በክርስቶስ ያላችሁ እምነት ውስጣችሁ ይቀመጣል። ለእግዚአብሔር ነገር አዲስ አትሆኑ። አለበለዚያ ሰው ትን የሆነ ነገር ውስጥ ገብቷል እናንተ ታዛጋላችሁ። ጉባኤስ ገብታችሁ ተንበርክካችሁ ቤት ውስጥ ተንበርክካችሁ እንቅልፍ ይዟችሁ ይሄዳል። ተንበርክካችሁ ከእግዚአብሔር መንፈስ ዓለም ጋራ መገናኘት ይከብዳችኋል። ሐሳባችሁ ብትን ይላል። 2 ደቂቃ መንበርከክ ይከብዳችኋል። ከእግዚአብሔር ጋር አናወር 2 hour 3 hour ማጥፋት አትችሉ። አንዳንድ ጊዜ ትደነቃላችሁ 3 ሰዓት በእግዚአብሔር ፊት ነበርኩ ሲሉ እንዴት ሆኖ ነው የሚል ጥያቄ መጣባችሁ። ለምን? ውስጣችሁ በልኪ ነው፣ ባዶ ነው፣ አደገኛ ነገር ውስጥ ነው ያላችሁት። ኢየሱስ የተባረከ ይሁን። ዛሬ ነግራችኋለሁ ውስጣችሁ ያለው ቅባት እንዲጀምር ኮንፌሽን በእግዚአብሔር ፊት በንስሐ ጀምሩ። ክብር ለጌታ ይሁን። ኢየሱስ የተባረከ ይሁን። የእግዚአብሔር ያምላካችን ስም የተባረከ ይሁን። የእግዚአብሔርን ቅባት ወደ እናንተ ይወት ለማምጣት ከኢያሪኮ መጀመር አለባችሁ። ይሄ ሰፊ ትምህርት ነው፣ ግን ትንሽ ክሉ ልስጣችሁ። ኤልሳ በኤልያስ ላይ ያለውን የተመኘውን ቅባት ለመውሰድ የጀመረው ከኢያሪኮ ነው። ብዙ ጊዜ ኤልያስ ከኤልሳ ሊያመልጠው ፈልጎ ነበር። በዚህ ተቀመጥ ይያለ የጀመረው በአራት ስፔሲፊክ ፕሌሶች ላይ ነው። የመጀመሪያው ኢያሪኮ፣ ሁለተኛው ቤቴል፣ ሶስተኛው ኢያሪኮ፣ ቤቴል፣ ዮርዳኖስ። እግዚአብሔር አምላክ ስሙ የተባረከ። ኦ ማይ ጋድ። ጌልጌላ ላይ ሲጀምር ጌልጌላ ማለት ምን ማለት ነው? የሸለፈት ቦታ ሸለፈት የሚባል እግዚአብሔርን የማይጠቅም ወይም ለእግዚአብሔር እርም የሆነ ነገር ሁሉ የምናራግፈበት ቦታ when we go to the anointing ሸለፈት እግዚአብሔር ከነርም አይቀባ ከነሸለፈት አይቀባ። ስለዚህ ኢያሪኮ ላይ ጀመረ። ከዛስ ወደ ቤቴል ሄደ። ቤቴል የመሰዊያ ስፍራ ነው። ቤቴል ላይ ያዕቆብ እንዳደረገ the presence of God is here but I knew it not እንዳለ የእግዚአብሔር ህልውና በዚህ ነበረች እኔ ግን አላወቅኩም አልገባኝም ማለት በዚያም መሰዊያ አስቀመጠ ይላል። የያዕቆብና የእግዚአብሔር ሪሌሽንሺፕ የመጀመሪያ የተጀመረበት ቤቴል መታሰቢያ የምታቆሙበት ቦታ። ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ልጅ ኢየሱስ ይባረክ። ዮርዳኖስ ፓወር ማኒፌስት የሚጀምርበት ቦታ። ኢየሱስ የተባረከ ይሁን። ዮርዳኖስን ከተሻገሩ በኋላ ኤልሳ ተገናኘ። ይሄ በመንፈስ ዓለም ላይ የሚያሳየን ወደ ጠና የእግዚአብሔር ቅባት ዓለም ውስጥ ለመግባት ጌልጌላ ላይ ያላችሁ ሰዎች አላችሁ። በህይወታችሁ ላይ ያልተበጠሰ ነገር ያላችሁ፣ ሁልጊዜ የምትወቀሱበት ጊልቲነስ የሚሰማችሁ ወይኔ መቼ ነው የምለወጠው የምትሉበት፣ ይሄ የጌልጌላ ህይወት ነው። በጥስና እለፍ ወደ ቤቴል። ሃሌሉያ! ቤቴል ስትደርስ መሰዋያ ማይ ጋድ ማይ አንድ ሰው በጌታ በኢየሱስ ክርስቶስም አያለሁ። አይ ዊዝ ሚ ከኔ ጋር ናችሁ? እጆቻችሁን ልመልከት። አይ እጆቻችሁን ለሚሲ ይሁን እጆቻችሁን ልመልከት። ከኔ ጋር ናችሁ አላችሁ? በዚህ በቀጥታ ቪዲዮ ላይ የምታዩ ኢየሱስ ክርስቶስ የተባረከ ይሁን። በፌስቡክ የምታዩ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ዛሬ አስደናቂ ነገር በህይወታችሁ ላይ ያደርጋል። ምክንያቱም እየተማራችሁ ያላችሁት ይሄ ከጡጦ ነገር ወጣችሁ ዝም ብሎ ወደ ነገር ታች ላይ ወርዳችሁ የምትንደፋደፉበት ሳይሆን ከፍ ወዳለ ወደ እግዚአብሔር እውነት ወደ መንፈስ ዓለም ወደ ቅባቱ ዓለም ብድግ ብላችሁ የምትገቡበት ነው። ክብር ለጌታ ይሁን። ኢየሱስ ይባረክ። ኤክሰርሳይዝ የምታረጉበት ቅባትን ወይም ደግሞ መንፈሳዊ ነገርን ኤክሰርሳይዝ የምታረጉበት የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ሃሌሉያ! ዛሬ አንድ ሰው ላይ የእግዚአብሔር ቅባት ይመጣል። አሜን የሚል ሰው ማለት ነው። ማይ ጋድ ማይ ጋድ
ዛሬ በአንድ ሰው ላይ እግዚአብሔር ቅባት ይመጣል። የእግዚአብሔር ቅባት ይመጣል አልኳችሁ። በጌታ በኢየሱስ ክርስቶስም ቅባት ትቀበላላችሁ። መንፈስ ቅዱስ በፌስቡክም ላይ በተለያየ ሶሻል ሚዲያዎች ላይ ሆናችሁ አሁን እኔ በቀጥታ መታየውን ህያው እግዚአብሔር ምስክሬ ነው። ዛሬ የሚጀምር ነገር አለ። አዳዲስ ልሳን የምትሞሉ ሰዎች አላችሁ። አዳዲስ መንፈስ በላያችሁ ለሚመጣ ሰዎች፣ የተዘጋው ነገር የሚከፈትላችሁ ሰዎች አላችሁ። እግዚአብሔር አምላክ የሰጣችሁ ስጦታ ተዳፍኖ የተቀመጠ ድሮ የምታዩት ህልም፣ ድሮ የምትሰሙት የእግዚአብሔር ድምፅ፣ ድሮ የምትሰሙት ነገር የቆመባችሁ ሰዎች ዛሬ በጌታ በኢየሱስ ስም የተሃድሶ ሰዓት ነው። የእግዚአብሔር መንፈስ በላያችሁ ላይ ይመጣል። ቅባት በላያችሁ ላይ ይጀምራል። ኢየሱስ የተባረከ ይሁን። ሃሌሉያ። One of my things, one of my purpose. የመጀመሪያው አንደኛው ዋነኛው እግዚአብሔር አምላክ የተባረከ ይሁን purpose የእግዚአብሔር ልጅ ኢየሱስ ክርስቶስ እኔን ላከኝ ውስጣችሁ ያለውን ነገር ቺራፕ ለማረክ። እግዚአብሔር ይባረክ። ለዚህ ነው ጳውሎስ እኔ አለ በእናትህ በኤዎንቄ በአያትህም በሎይድ ያለው እምነት ባንተ ውስጥ እንዳለ ተረድቻለሁ አለውና ለጢሞቴዎስ እኔ በመምጣቴ እጆቼንም ባንተ ላይ በመጫኔ አለ እሳት እንደሚያቀጣጥል ማክራባጂ ባሮዲያ ውስጥ ያለውን ነገር የተቀመጠውን ነገር ብድግ አድርገዋለሁ አለ። ዛሬ በኢየሱስ ስም ውስጣችሁ ያለውን ነገር የእምነት ስጦታ ቢሆን የፈውስ ስጦታ ቢሆን አንዳንዶቻችሁ አይናችሁ ተከፍቶ ራይ የምታዩበት ጆሮአችሁ ተከፍቶ የምትሰሙበት የልሳን ስጦታ ቢሆን የተዳፈነባችሁ አጋንንትን የመለየት ስጦታ የተዳፈነባችሁ ብዙ ጊዜ ሩቅ የምታዩ ህልም ስጦታ የነበራችሁ የተዳፈነባችሁ እጆቻችሁን ዘርጉ። በጌታ በኢየሱስ ክርስቶስም ዛሬ በእያንዳንዳችሁ ላይ የሚመጣው ይሄ የእግዚአብሔር መንፈስ ውስጣችሁ ያለውን ነገር ያነሳዋል፣ ይቀሰቅሰዋል። በኢየሱስ ስም ውሰዱ። አሜን በሉና ሃሌሉያ። Oh my God. I feel the strong power of the anointing. በጣም ጠንካራ የእግዚአብሔርን ቅባት አስተውላለሁ። ክብር ለጌታ ይሁን። The anointing is so strong. ወገኖቼ ስሙኝ። ባላችሁበት ምድር ላይ፣ ባላችሁበት አገር ላይ፣ ባላችሁበት ቦታ ላይ እግዚአብሔር አምላክ በተጽዕኖ የምትወጡበት። ሃሌሉያ። አንዳንድ ጊዜ anointing strong ሲሆን የሚሆን ነገር አለ። ቅባት ጠንካራ ሲሆን በእናንተ ህይወት የሚሆን ነገር ምንድን ነው ካላችሁ፣ የእግዚአብሔር ቃል መዝሙር 91 ላይ የሚናገር በቀኝ ሺህ በግራ 10 ሺህ ይወድቃሉ ይላል። ይህንን ቃል ሜዲቴት ሳደርግ የገባኝ ልንገራችሁ፣ ቅባት ስትሮንግ ሲሆን፣ ከእግዚአብሔር ጋር ያላችሁ ሪሌሽንሺፕ በጣም ጠንካራ ሲሆን፣ ብድግ ማለት ስትጀምሩ ምንም አፋችሁ ሳይናገር ከቤት ስትወጡ አጋንንቶች መንገድ ላይ ሲወድቁ ታያላችሁ። አልገሰጻችሁም፣ አላወራችሁም። እየሄድሽ ወደ ስራ እየሄድሽ እዚህ ጋር የሆነ ዋይ ብሎ የሚወድቅ ሰው ታያለሽ። እዚህ ጋር የሆነ በጌታ በኢየሱስም ተቀበሉ። አሜን። እግሮቻችሁ ኮቴያችሁ በደረሰበት ቦታ ሁሉ የጠንቋይ መንፈስ፣ የደጋሚ መንፈስ፣ የሟርተኛ መንፈስ፣ የክፋት የኃጢአት መንፈስ፣ የአጋንንታይ በኢየሱስም ሽብር ውስጥ ይወድቃል። አሜን፣ አሜን በሉ። ኢየሱስ የተባረከ ይሁን። በቀኝ ሺህ በግራ 10 ሺህ ይወድቃል። በአይኖች ብቻ ትመለከታለህ፣ ክፉ ነገር ወደ አንተ አይቀርብም የሚለው ቃል ይሄ ነው። አይኖችሽ ብቻ ያያል። ክብር ለጌታ ይሁን። ባለፈው ወደ ቤተ ክርስቲያን እየመጣሁ ያለ እዛ በር ላይ አንድ የእስልምና እምነት ተከታይ የሆኑ ባልና ሚስቶች ይመጣሉ። አክቹአሊ የመጡት ፐርፐዝሊ ጸሎት ለማጸለይ ነው። ግን እኔ የግቢውን በር ገና መርገጥ ስጀምር መንፈሱ መጋጨት ጀመር፣ መጮህ ጀመር። ምንድን ነው ብዬ ስናገር እግዚአብሔር አምላክ ምንም አይደለም አለ። ያንተ አክቲቪቲ አይደለም አለ። ይሄ የሪሌሽንሺፕ ጉዳይ ነው። እግዚአብሔር አምላክ ስሙ የተባረከ ይሁንላችሁ። መስመሯን ከያዛችሁ፣ ክሯን ከያዛችሁ ሁሉም እንደሚተረተር። አንዴ የቅባት መስመር ከገባችሁ ከዚህ ቅባት የሚለይሽ ሰው የለም። ከዚህ ቅባት የሚለይ ሰው የለም። በኢየሱስ ስም አሜን በለኝ ባክ። ዋይ I wish to be in the church. Hallelujah. እግዚአብሔር ይባረክ። ክብር ለጌታ ይሁን። እጆቻችሁን ዘርጉ። በናዝሬቱ ጌታ በኢየሱስ ክርስቶስም ይሄ ቅባት በላያችሁ ላይ ዛሬ ድንገት ሃሌሉያ ድንገት። እኔ አላቅም። አንድ ሰው በጌታ በኢየሱስም ኃይለኛ እግዚአብሔር መንፈስ እየወላችሁ የእግዚአብሔር ህልውና በኃይል እየተሰማኝ ድንገት ነው የሚለው። ወይ ተኝተህ ያፈናጥርህ አላቅም። ተኝተሽ ያፈናጥርሽ አላቅም። ከጭንቅላት ጀምሮ ወደ እግር የሚሄድ ድንገት በቃ የተቀመጥሽበት ቦታ ላይ አሁን ራሱ የተሰማቸው ሰዎች አሉ። አሁን ራሱ የእግዚአብሔር እሳት በኃይል የሚነድባቸው ሰዎች አሉ። ድንገት ነው የሚለው። ድንገት ወደ አንቺ ይመጣል። ድንገት ሃሌሉያ። ድንገት
በላይሽ ላይ ይወርዳል። ሃሌሉያ! ኢየሱስ የተባረከው ኦሎን ቴንኪው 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 ጂሰስ ሮፓፓፓፓፓፓ ሜራቫሺ ካፖሮ ሜራጋቫሲያፓ እግዚአብሔር አምላክ ስሙ ይባረክ። ድንገት በእናንተ ላይ ይወርዳል። እግዚአብሔር አምላክ ስሙ ይባረክ። ቅባት ባንቺ ውስጥ የሚኖር ቅባት ባንቺ ላይ የሚመጣ እህቴ ሁለቱንም ጠብቂ፣ ወንድሜ ሁለቱንም ጠብቅ። ባንተ ውስጥ የሚመጣውንም ባንተ ላይ የሚመጣው ባንተ ውስጥ ያለው ከክርስቶስ ጋር ረሃብን ይጨምርልሃል። ጠዋትም ማታም ኢየሱስ ኢየሱስ ያስብልሃል። ሃሌሉያ! ወደ ፍቅሩ ትሳባለህ። ሃሌሉያ! በክርስቶስ ኢየሱስ ከትላንትና ይልቅ ወደ እምነት እየተዘረጋ ተመጣል። ውስጥ ነዋ ያስተምራሃል። ባንተ መንፈሳዊ መረዳትና ሌብልክ ይነግራሃል፣ ያወራልሃል። ሃሌሉያ! ማይ ጋድ ክብር ለጌታ ይሁን። አንዳንድ ሰዎች ከውጪ ኤክስተርናል የሚሰሙት ድምጽ ይመስላቸዋል። ሳሙኤል በታቦቱ ስር ነበር ይላል። ሌት ሚ ቴል ዩ አንዳንዶቻችሁ ታቦቱ ስር ሆናችሁ ወር ደግሞ የእግዚአብሔር ህልውና ጋር ሆናችሁ ምንም ነገር የማይሰማችሁ ምንም ነገር የማይገባችሁ የሚገርመው ነገር ነው። የእግዚአብሔር ድምጽ መለየት ማትችሉ። ሳሙኤል እንዲህ ነበር። አኖይንቲንግ ውስጥ አለ። ሳሙኤል የሚለውን ድምጽ ሲሰማ ሰው የጠራው ነው የሚመስለው። ወደ ኤሊ ሄደ ይላል። ድንግርግር ያለ ማይ ጋድ በጌታ በኢየሱስ ክርስቶስም ኤሊም ኤክስፒሪየንስ ነበረውና 3 ጊዜ ይሄ በሆነ ጊዜ ባሪያ ይስማልና ተናገር በለዋል። ሃሌሉያ! ባሪያ ይስማልና ተናገር። ያን ጊዜ ሳሙኤልን ሳሙኤል ሳሙኤል የሚል ድምጽ በሰማ ጊዜ ባሪያ ይስማልና ተናገር ሲል ሂ ስታርት ቱ ኮኔክት መገናኘት ጀመረ። ዛሬ የሆነ የራሳችሁ ሐሳብ ይመስላችሁ። አንዳንድ ጊዜ እግዚአብሔር ድምጽ የሚመጣበት መንገድ አይታወቅም። ለሊት ያወራሻል ኢየሱስ። ዛሬ ነው ሰይጣን የሚያወራችሁ አጋንንት የሚያወራችሁ ሹክም ይላችሁ የሆነ ውድቀት የሚሸታችሁ ሰው ያው እግዚአብሔር ምስክሬ ነው። ከዚህ በኋላ እግዚአብሔር መንፈስ ነው እናንተን የሚያወራው። አሜን አሜን። ይጀመራል። አሜን በይ። ጌታ ይመራሻል። ወደ ግራ የምትሄጅበት ወደ ቀኝ የምትሄጅበት በዚህ ክፉ ዘመን የእግዚአብሔርን ድምጽ እየሰማችሁ መውጣትና መግባት ይሆናል። ለምን? ልክ እንደ ሳሙኤል የሚጠራችሁን የመንፈስ ቅዱስን ድምጽ መስማት ትጀምራላችሁ። ለምን ቢባል በእግዚአብሔር ፊት የናንተ ነገር አሁን ይጀምራል። ኦ ግሎሪ ቱ ጋድ፣ ግሎሪ ቱ ጋድ። ወሰዱ በጌታ በኢየሱስም፣ ወሰዱ በጌታ በኢየሱስም። እግዚአብሔር አምላክ ይው በዚህ ውስጥ እያያችሁኝ ላላችሁ ሰዎች የጌታ መንፈስ ይናገረኛል። በጣም ብዙዎቻችሁ ከዚህ ቀን ጀምሮ ያው እግዚአብሔር ምስክር ከዚህ ቀን ጀምሮ ህይወታችሁ ይቀየራል፣ ታሪካችሁ ይቀየራል። የእግዚአብሔር እጅ በላያችሁ ላይ ተመጣለች። ወገኔ ስማኝ፣ አሜን በልና ባክን ስሚኝ፣ አሜን በይና ስሚኝ ዝም ብለሽ እልሽ። ሁልጊዜ ጥገኝነት ዲፔንደንሲ ላይ ይቆማል። አሜን። ኢንዲፔንደንትሊ በራስሽ እግዚአብሔርን ወደ ማወቅ ትደርሻለሽ። በራስህ እግዚአብሔርን ወደ ማወቅ ትደርሳለህ። ክብር ለጌታ ይሁን። እንደዚህ ባለ ጊዜ የምንሰበሰበው አፕሊፍት ለማድረግ ነው። የተለየ እውነትና መገለጥ፣ የተለየ እግዚአብሔርን ሐሳብ ለመያዝና ለመቀበል ካልሆነ በስተቀረ ዝም ብሎ የሆነ ነገር ለመቀበል ከሀገር ሀገር አትንከራተትም። ከሆነ ቸርች ወደ ሆነ ቸርች አትንከራተትም። ከዚህ ቀን ጀምሮ የእግዚአብሔር መንፈስ በላያችሁ ላይ እንደ እሳት ይነዳል። አሜን በሉና ውሰዱ በጌታ በኢየሱስ። ሃሌሉያ! ኦራቫሺ ካሞቶ ሪቮክ ሊፕራ ካባዲያ። ከባድ የጌታ መንፈስ፣ ከባድ የእግዚአብሔር መንፈስ አለ ወገኖቼ። እግዚአብሔር አምላክ ይባረክ። እናንተም በማገልገሌ በጣም ደስ ይለኛል። ምክንያቱም ከባድ የሆነ የእግዚአብሔር ህልውና በዚህ ሰዓት በእያንዳንዳችሁ ቤት ውስጥ ሲገባ አይቻለሁ። የእግዚአብሔር ልጅ ኢየሱስ ይባረክ። ቤቱ በደመና ተሞልቶ ያለ የተቀመጣችሁበት ቤት ያላችሁበት ቤት በእግዚአብሔር ደመና ተሞልቶ ያለ በክርስቶስ ኢየሱስ ደመና ተሞልቶ ያለ ክብሩ በላያችሁ ላይ መጥቷል። You start the glorious experience now። የሆነ የክብር ልምምድ ከዚህ ቀን ጀምሮ ትጀምራላችሁ። ደመናው በላያችሁ ላይ ነው። ከዚህ ቀን ጀምሮ የክብር ልምምድ ሆ እረኛሽን ማውራት ትጀምራለች። ከረኛ ጋራ መነጋገር ትጀምራለች። በኢየሱስም እሳት በእጆች ላይ ያልፋል። ሃሌሉያ! I see fire on my hand።
somebody received the anointing yesus yetabarake yon esat bejjoche lay ayallo yegziaber menfes aynochen kefto he invite me to see the fire of the heart oh jesus yegziaber esat belay lay ayallo aynoche tekefto ayallo begeta beyesusim abatu ihe esat beyendendacho ejila ahun igba begeta beyesusim beyendendacho hiwotus yimta ahun begeta beyesusim Oh Lord, thank you, Jesus. Thank you, Jesus. Thank you, Jesus. Glory, glory, glory. Kabadi geta manifest. Kabadi geta luna. Yisammanyal. Amen, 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 amen. Egziaber amlaki barak. Ye geta sim yetabarakeun. Ye Yesus Kristos sim yetabarakeun. Zare negrachualu. Ye egziaber kabat belayachu lay indet indemimata. Awqachualna kazi kan jemro. Kabatu be Yesus Kristos sim belayachu lay flow marak jemral. Wogenochi simuny. ውድ የእግዚአብሔር ቤተሰቦች በክርስቶስ ኢየሱስ ደም የተገዛችሁ በደንብ ስሙኝ በደንብ ስሙኝ without anointing Christianity is boring በእውነት እላችኋለሁ ያለ ቅባት ክርስትና ውሸት ነው እደግመዋለሁ ያለ እግዚአብሔር ቅባት ክርስትና ውሸት ነው ሃይማኖት ነው ሃይማኖት ደግሞ is like a stagnant water የታቆረ ውሃ ነው እቋሪ ውሃ ታቃላችሁ ከሆነ ሲዝን በኋላ መሽተት ይጀምራል ሴንስ የለው ፍሉ ያለው ህይወት መኖር ትፈልጋላችሁ ደብል ያረገ የሚወጣ ቺራፕ ያረገ የሚወጣ ደስታ ሁሉ ጊዜ ማግኘት ትፈልጋላችሁ ባላችሁ ፎቅና በመትነዱት መኪና በመትለብሱት ልብስ ሳይሆን በእግዚአብሔር መንፈስ ዓለም ላይ ባለ ሪል ሪል እውነተኛ ህልውና ጆይንድ ታረጉ ደስ ማሰኘት ትፈልጋላችሁ seek the anointing ቅባቱን በጣም በጣም ፈልጉ ከዚህ ቅባት ጋር ሪሌሽንሺፕ ኦ ማይ ጋድ ኦ ማይ ጋድ ክብር ለጌታ ይሁን ከባድ የጌታ መንፈስ እየገፋይ ነው ኢየሱስ ክርስቶስ የተባረከ ይሁን ከዚህ ቅባት ጋር መሆን ይሆንላችኋል መኖር ይሆንላችኋል ኢየሱስ ክርስቶስ አስደናቂ ነገር በህይወታችሁ ያረጋል እግዚአብሔር አምላክ ስሙ የተባረከ ታያላችሁ አንድ ያመነሰው ኦ ካን አይ ሲ ዮሐን ፕሊስ ጆቻችሁ ማየት ፈልጋለሁ የእግዚአብሔር ልጅ ኢየሱስ የተባረከው ክብር ለጌታ ይሁን አሜን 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 ኦ ሌት ሚ ሲ ኢየሱስ ክርስቶስ የተባረከው ሃሌሉያ የእግዚአብሔር ቅባት በዚህ ሰው ላይ በኃይል ሲመጣ ያለው ይሄ ቦልድ ሄር ቦልድ ሄር እንደኔ መላጣ የሆነ አንድ ሰው ያለው እዚህ አንድ ሰው ያለው ኢየሱስ ይባረከ ነጭ ከላይ የለበሰ Where is he? I see fire. ጭንቅላቱ ላይ እሳት አያለሁ ከባድ anointing አያለሁ ከባድ ቅባት yes that's yeah ሁለት እጆቹ የሚያረጋው let me see him I want to prophesy እግዚአብሔር ባረክ ክብር ለጌታ ይሁን ላይ ወፈልጋለሁ እጆችን ዘርጋ የእግዚአብሔር ቅባት በላይ ላይ ነው ወንድሜ ከባድ እሳት እጆችን ዘርጋ በናዝሬቱ ጌታ በኢየሱስ ክርስቶስ አባቶይ አሁን ይሄ የቅባቱ heat የቅባቱ ኃይል በኢየሱስም ያገኘው በጌታ በኢየሱስ ክርስቶስም አሁን ጸልያለሁ በናዝሬቱ ጌታ በኢየሱስ የእግዚአብሔር መንፈስ በኃይል ይወርድባል ከጭንቅላት ጀምሮ እስከ እግር ጥፍር ድረስ የጌታ መንፈስ ታች Thank you Jesus እግዚአብሔርን አመስግን አንተ ወንድሜ እግዚአብሔር አምላክ አይኖችን ይከፍታል Can I see his voice ኢየሱስ የተባረከ ይሁን አሜን አሜን Unmute argo. I want to communicate with you. Okay. Get us me barak. Salam Yegziaber so. Yegziaber. Amen. Kabat Yegziaber kabat balay lay matwal antol. Amen. Amen. Azagaj. Hallelujah. Yegziaber amlak. Hallelujah. Yanobatin midr inditwers yemiyarak. Mukniyat. Amen. Amen. Hallelujah. Litene fellugwa. Amen. Litene fellugwa. Amen. And gize yallu bizu gize. Amen. Kala inditmelles. Backslide inditarak. ወደ ኋላ እንድትመለስ ብዙ ፈትኖሃል ምክንያቱም እግዚአብሔር ጥሪ በላይህ ላይ ስላለን እግዚአብሔር አምላክ ዛሬ እናገረኛል የጌታ ቅባት በጌታ በኢየሱስ ስም ከዚህ ቀን ጀምሮ በላይህ ላይ ይጀምራል ራይታ ያለ በመንፈስ ዓለም በመንፈሳዊ ጆሮች መስማት ትጀምራለህ ቅባት ጀምሯል ከዚህ ቀን ጀምሮ ራይ ማየት ይሆናል አሜን በለኝ ባክም አሜን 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 ጌታ ይባርክ አሜን ይሁን ኢየሱስ የተባረከ ይሁን አሜን ወንድሜ አሜን yes መስፍን ምን ነው ያ የቴሊግ ነው መስፍን ያንተ የቴሊግ
ያ የኢቴሊ አንተ እህት ልጅ ነው ያው አንተ እህት ልጅ ነው yes ያ የማስፈን እህት ነው ያለው she is in a complicated life በጣም የተወሳሰበ ነገር ውስጥ ያታለው ያንተ እህት ያው በጣም በጣም ታማሚ ናት በጣም ታማሚ አዎ yes yes የተወሳሰበ ነገር ያለው አዎ ዶክተር ጋር ተመሳስላ ተመላልሳለች ብዙ ነገሮች ሞክራለች በጣም የሚገርሙ ከላያ ላይ የሚራገፍ ነገር የለም አዎ በጣም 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 እድሜ ልኳን እንደዚህ ታያማ አዎ የሷልጅ ነው ያ የሷልጅ ነው እግዚአብሔር መንፈስ ይናገረኝ አሁን በዚህ ሰዓት ይጸልይ አሜን ኦ ራማቺያ ቮክሪ ባዲያ ኢየስ ወደ ሶስ ይሄድ ያለው አሜን ብላት ይላት እየጸለይኩላት እግዚአብሔር እጃለሁ ምክንያቱም በዘራችሁ ቤት በእናንተ ቤት ላይ መርገማ አለ በጣም ሴቶችን የሚዋጋ ሴቶችን የሚያስ ወደኋላ የሚያስቀር ባዶ የሚያረጋቸው ምክንያቱም ኢየሱስ የተባረከው ምገርሙ ነገር አጠገቧ ሰው የለም በጣም ብቻኝን ብቻዋን ያለችው አው ብቻዋን ያለችው በጣም በሚያስደርግ አሁን የእግዚአብሔር መንፈስ ይናገረኛል የመስፍንን እና እግዚአብሔር አምላክ በዚህ ሰዓት እግዚአብሔር አምላክ ሲነካት አይቻለሁ she healed divine healing power በላያለ ሆነ አሜን በልነው ሰድ የእግዚአብሔር ቅባት አሜን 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 ስሙ አይጥፋ ነው እግዚአብሔር ሰው ስሙ አይጥፋ ነው እድሜ ልኳን እንደታመመች ነው እኔን ያሳደገች እሷ ነች እጅግ ተሰቃይታለች ሐኪም ቤት ያወሰን ነው የለም ይሄዳል በቃ እንደው እድሜ ልኳን እንደዚህ ነው ኖረችው የሚገርም ነው የሚገርም በጣም በጣም የሚገርም የሚገርም ነው እድሜ ልኳን እንደዚህ ነው የሆነችው አሁንም ድረሳለች ያው እንግዲህ ብዙ ልጆች አፍርታለች አሁን አርጅታለች ወደ 60 አመት ሆኗታል እኔን የሚያስተማረች እሷ ነው ከልጅነቷ ጀምሮ ነው ያዛት ምንም ብታቆው ነገር የለም አኪም ቤት እንወስዳለን ጃርዲያ ነው ይሏታል እሷ ግን በቃ ማርያም ብቻ ነው የምትሄደው ሌላ ምንም ብታቆው ነገር የለም ስማኝ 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 እጥፍ በዚህ ሰዓት የእግዚአብሔር መለኮታዊ ኃይል በላዩ ላይ አለፈ አሜን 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 ጌታ ድንቅ ነገር አደረገላት አሜን ከዚህ ሰዓት ጀምሮ የእግዚአብሔር መለኮታዊ ኃይል ኢየሱስ የተባረከውን በላዩ ላይ አልፏል አሜን አሜን የእግዚአብሔር እጅ በላይ ነው ኢየሱስን አመስግን ኦ ሎርድ ኦ ሎርድ አሜን አሜን ኤ ማሮኮ ፖዲያ ማስተፋራ አሜን አሜን ግሎሪ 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 አይዞ ኦ ሉካ ቲም ሉካ ቲም ይሄ ወንድሜ ያለቀሰ ነው ይሄ ወንድሜ ያለቀሰ ነው ይሄ ወንድሜ ያለቀሰ ነው ይሄ ወንድሜ ያለቀሰ ነው አይዞ አይዞ ወንድሜ እግዚአብሔር አምላክ ስሙ ይባረክ አይዞ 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 የእግዚአብሔር ልጅ ኢየሱስ ክርስቶስ አስደናቂ ነገር አድርጎልሃል ክብሩ በላይ ላይ ነው መንፈሱ በላይ ላይ ነው ቅባቱ በላይ ላይ ነው ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ሬፓ ካፓ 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 ካሪያ ኢየሱስ የተባረከ ይሁን ክብር ለጌታ ለኢየሱስ ክርስቶስ ይሁን አታልቅስ ወንድሜ አታልቅስ አታልቅስ የእግዚአብሔር ልጅ ኢየሱስ ክርስቶስ አስደናቂ ነገር በህይወት ላይ ሲያረግ ይያየው ነው አሜን ኢየሱስ ሎርድ ኢየስ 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 ኢየሱስ ይባረክ ኢየሱስ ይባረክ ሉክ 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 ሂስ ታችድ He's touched. Jesus yetabarakeyon. He's touched. He's touched. He's touched. Jesus yetabarakeyon. Yegziaber liji Jesus ibarak. Look at him. He's crying. He's crying. How could he cry? Because of the anointing. Hallelujah. Begzi begziaber menfes yetanessa no. Iyalekase yallo he wendimi. Yegziaber liji Jesus yetabarakeyon. Look at him. Geta dink neger argollahal wendimi. Let me see. Let me see. Let me see. Embay tabesal. Wendimi. Tarike yikayeral. አሜን አንተ እንደዚህ ሆነ አትቀርም አሜን አንተም ለዘሮችህ ለቤተሰቦችህ በረከት ትሆናለህ አሜን አምላክ በረከት ያደርጋል አሜን እግዚአብሔር ልጅ ኢየሱስ የተባረከ በረከት ትሆናለህ አሜን ኢየሱስ ክርስቶስ የተባረከ ይሁን ለጌታ እልልታ እሳት በላይ ላይ እየነደደ what do you feel brother ምንድነው የሚሰማ በላይ ላይ እስቲ የሚሰማን ነገር ንገረኝ እኔ በጣም ነው ደስ ያለኝ እግዚአብሔር መስገን እኔ ሲፈልገው ነበር እንዲጸልይልኝም ጠይቄ ነበር እቴ እኔን ያስተማረችኝ ለስንት ነገር ያረገችኝ ከናቴ በላይ የምወዳት ናት እንዲሁ ተሰቃይታ ሲቃዩን ሲያይ እንዴው በጌታ ተአምር ነው ሰው የሚኖር የሚገርም ነው እሷ እኔ አንድ ቡና ሲኒ ብቻ ጠጣ ነው የምትኖረው ያው በቤተሰባችን ርግማን አለ እኔ እና እሷ ብቻ ነው የምንቃወመው የከርስ መንፈስ ነገር ያለው ቀድም ይስማኝ ያው ነገርኝ እነሱ አያሉ ቤት ላይ ተሰብሯል አሜን አሜን እግዚአብሔር ይመስገን ተሰብሯል አሜን መስፈን እናቱን በጌታ በኢየሱስ ክርስቶስ በክብር ይቀበላል ከዚህ በኋላ አታለክስም እግዚአብሔርን አመስግን ደስ ይበል
ሃሌሉያ ለጌታ ልልታ ያላችሁ ለጌታ የታ ጋር ነው የምትኖረው ቅባት ፈልጋለሁ የጌታ ሰው የእግዚአብሔር ሰው ቅባት ይሄን እኮ ነገርኩ the reason why I select you እናንተን የመረጥኩበት ምክንያት የእግዚአብሔር ቅባት በላይ ላይ እንደሚመጣ ንገረው ስላለኝ አሜን አሜን ሃሌሉያ ሃሌሉያ ቅባት በላይ ላይ መጥቷል አሜን ጌታ ለኢየሱስ ይሁን አሜን አመስግን ደስ ይበል አሜን ያ የታ ጋር ነው የምትኖረው ወንድሜ አሜሪካ ነው የሚኖረው ሚኒሶታ አሜሪካ ያ ለመምጣት አስቤ ነበር እንዳውም አንድ ጓደኛ ይኖር ይፈር ያደረገኝ አንተን እንዲያይ እና በጣም ብዙ ችግር ፈተና ውስጥ አሉብኝ እቴ ደሞ በጣም ስለሚያማት በቃ እንደው በህይወት ሳለች እንኳን እንደው አንድ ነገር ላርግ ብዬ ያሰብኩ ነው አሁን ኢትዮጵያ እመጣለሁ ብዬ አቅጃለሁ ጌታን አመስግን ያ መምጣት ከፈለክ ትመጣለህ የእግዚአብሔር እጅ በዚህ ይጠብቀሃል አገኛለሁ right now ግን ጌታን ያመሰገንክ እግዚአብሔር በቅባቱ ያደረገው ነገር ያሰላሰልክ ለእግዚአብሔር ክብር የሰጠቆይ ጌታ ካንተ ጋር ነው ተባረክ ወንድሜ God bless you አሜን ጌታ ይባርክ እግዚአብሔር ተቀባ አሜን አሜን ተባረክልኝ ዋው glory to God glory to God ወገኖቼ እግዚአብሔር አምላክ ስሙ የተባረከ ይሁን እስቲ ለጌታ ለኢየሱስ ክርስቶስ ክብር ያላችሁ ሰዎች ለጌታ ለኢየሱስ ክርስቶስ ባላችሁበት ቦታ አጨብጭቡ ድንቅ ጌታ አለ hallelujah distance is not a barrier አይገርማችሁም ርቀት በፍጹም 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 ገደብ ሊሆን አይችልም የእግዚአብሔር ልጅ ኢየሱስ የተባረከው hallelujah my god my god my god ክብር ለጌታ ለኢየሱስ ይሁን hallelujah ኢየሱስ ክርስቶስ የተባረከው ለጌታ ለኢየሱስ ክርስቶስ ክብር ያላችሁ ጌታ ስሙ የተባረከ ይሁን እግዚአብሔርን አመስግኑ I want to pray ላንድ ሰው መጸለይ ፈልጋለሁ ላንድ ሰው መጸለይ ፈልጋለሁ እግዚአብሔር አምላክ ይባረክ ኢየሱስ የተባረከ ይሁን የጌታ ስም የተባረከ ይሁን አሜን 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 ይሁን ፍጹም አሁን ነፃ መሆን ፈልጋለሁ I feel something tormenting me የሚል ሰው የሆነ torment የሚያረገኝ ነገር አለ የሚል ሰው ካለ እኔ እድል ሰጣለሁ ለዛ ሰው ጸልያለሁ አንዳንድ ጊዜ የምንኖርበት አገር አይደለም ሰላም የሚሰጣን የምንበላው ምግብ አይደለም ሰላም የሚሰጣን የምንጠጣው መጠጥም አይደለም ሰላም የሚሰጣን የምንቆጥረው ገንዘብም አይደለም ሰላም የሚሰጣን ሰላም የሚሰጣን when we receive liberty ነው ከክርስቶስ ኢየሱስ አርነታችን ወይም ነፃነታችን سنቀበል ብቻ ነው ሰላም እናገኘው ለዚህ ነው ልጁ አርነት ቢያወጣችሁ በርግጥ አርነት ትወጣላችኋል ኢየሱስ ይባረክ ክርስቶስ አርነት ቢያወጣችሁ አርነት ትወጣላችሁ የናንተ አርነት መሰረቱ ክርስቶስ himself ኢየሱስ የተባረከ ይሁን ሃሌሉያ ኢየሱስ የተባረከ ይሁን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ሃሌሉያ ያድናል ጌታ በፌስቡክ የሚከታተሉ ሰዎችም እግዚአብሔር አምላክ በእናንተ ውስጥ ታላላቅ ነገር ያረጋል የጌታ መንፈስ እናንተን የሚያገኛችኋል ኢየሱስ ይባረክ የእግዚአብሔር መንፈስ አንድ ስም ይናገረኛል አብርሃ አብርሃ አብርሃም የሚባል ሰው አብርሃም የሚባል ሰው አያለው በመንፈሴ አብርሃ ኦር አብርሃም አይ ዶንት ኖ አብርሃ ኦር አብርሃም የሚባል ሰው አያለው የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን ጌታን ምንድነው ብዬ ስጠይቅ የጌታ መንፈስ ትልቅ ሰው ያሳየኛል ልጆች ይወለዱ ሰዎች ያሳየኛል ትልቅ አባት ያለው እግዚአብሔር አምላክ በአንድ ሰው ህይወት ውስጥ ዛሬ ልዩነት ያለው ብዙዎችን የሚነካ የእግዚአብሔር እጅ እንደሚገለጥ ይነግረኛል እንደዚህ አቶ አብርሃም የሚባለው ሰው ቤት ውስጥ ዮናስ የሚባል ሰው ያለው ወንድም ነው እኚህ ትልቅ ሰው እንደ አባት ነው ማያቸው
ግን እዛ ቤት ውስጥ የሚፈርስ ነገር አለ there is a connection በነሱ ዘር በኩል የሚገናኝ ነገር አለ አለኝ የጌታ መንፈስ እግዚአብሔር አምላክ የዛን ሰው ቤት ዛሬ ነፃ ያወጣል እዚህ ውስጥ ይሄ ቃል የኔ ነው የሚል ሰው ካለ ጆቹን አንስቶ መጸለይ ፈልጋለሁ ትልቅ ሰውዬ ናቸው አብርሃ ኦር አብርሃም አይ ዶንት ኖ በዛ ቤት ውስጥ እንደገና ዮኒ ዮናስ የሚባል ሰው አለ አይ ቲንክ ሂ ኢዝ ኤ ብራዘር ወንድም ይመስለኛል እግዚአብሔር አምላክ ስሙ የተባረከው ዮናስ የሚባል ሰው አያለው where are you where are you okay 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 yes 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 let me see let me hear from him yes mindinno si nigeren wendim zere aw abate abrahano wendum damo jonas no wolet amet abate abrahano eshi anam ya abate wendim damo arat amet befit ዮናስ ይባል ሶዲያ ነበር አራት አመት ፍይ ደማ ቀጠራ ሞተ ማለት ነው እሱ ሞተ ዮናስ ዮናስ ሞተ አላው የመጠረሻ አብርሃ ደሞ አባት ነው ያባቴ ወንድም ነው አብርሃ ያባቴ ነው ዮናስ ደሞ ያባቴ ታንጋ እጆችን ዘርጋ በጌታ በኢየሱስ ክርስቶስም ጸልያለሁ ላንተ ዛሬ የእግዚአብሔር መንፈስ አይ ዶንት ኖ ሃው ኩድ ኮሙኒኬት ዘ ፐርሰን ግን እኚህ ትልቅ ሰው ነው ማየው የእግዚአብሔር መንፈስ ይናገረኛል አብርሃ የሚባሉ ሰውዬ ግን የሳቸው ደግሞ ወንድም ነው ማየው ወንድም ነው በቤት ውስጥ ያለው ወንድም ነው ማየው ዮናስ ነው የሚባለው በነሱ ቤት ውስጥ ደግሞ ስፒሪት ኦፍ ዴዝ አለ አሁን እንደነገርከን እግዚአብሔር አምላክ ስሙ የተባረከ ይሁን አሁን የአምላኬ መንፈስ በዚህ ቤተሰብ ላይ ያለው የሞት መንፈስ አሁን ይሰብራለሁ አለ ጌታ ስሙ የተባረከ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስም አሁን ይሰብራል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን የትኛው በዚህ ቤተሰብ ዘር ላይ ከዘር ማንዘር የመጣ ሰዎችን ፕሪማቹርሊ የሚገል ወይ የሚያሳብድ ወይ የሚያጠፋ መንፈስ እግዚአብሔር አምላክ ዛሬ ሰብራለሁ ብሏል ተሰብሯል ሂሊንግ ኢዝ ቴኪንግ ዘ ፕሌስ አሜን ለጌታ አይ ሪሲቭ ኢት እኚህ አቶ አብርሃም የሚባሉ ሰው በከዘራ በከዘራ በዱላ የተደገፉ ሲሄዱ አያል ከባድ ጀርባ ላይ ህመም አያለው ይህ ሰውዬ ጀርባቸው ላይ ህመም ነበረ አሁን ግን ይህ ጀነሬሽናል ከርስ ስለሆነ ወደሚወልዷቸው ልጆች ሁሉ ይሄዳል ያ መርገም በጌታ በኢየሱስም ተሰበራ አሁን ካንተ ላይ ተሰበራ አሁን ከቤተሰብ ላይ ተሰበራ አሁን you are free ለጌታ ለኢየሱስ ክርስቶስ ክብር ይግባ go and check yourself every sickness amen today Amen. You are free in the name of the Lord Jesus Christ. Get out of Jesus Christ and amasgen. Turn to the left, turn to the front, turn to down, turn up. You are free now. በጌታ በኢየሱስ ስም. Amen. በኢየሱስ ክርስቶስ ስም ነጻነ መርገም ተሰብሯል ከናንተ ቤት. በጌታ በኢየሱስ ክርስቶስ ስም መርገም ተሰብሯል. ዮናስን የገደለ አብራን የገደለ ቤት ውስጥ ያለውን መርገም ያመጣ የእግዚአብሔር ልጅ ኢየሱስ የተባረከው ከዚህ ሰዓት ጀምሮ you are free. ተፈታ ጌታን አመስግን እግዚአብሔር አመስግን ለጌታ ለኢየሱስ ክርስቶስ እልልታ ያለው ሰው ጭብጨባ ያለው ሰው ማጨብጨብ ይችላል እግዚአብሔርን ማመስገን ይችላል ለጌታ ክብር ለኢየሱስ ክርስቶስ ስሙ የተባረከ ይሁን the anointing is not far you are free Amen. you are free God is going to visit you the power of the anointing is all over you body now I see fire upon your life ጌታ ኢየሱስ የተባረከ ይሁን እሳት በላይ ላይ ያለው ቅባት በላይ ላይ ያለው ጌታ ኢየሱስ ይባርክ Hallelujah. Amen. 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 Let me see all. Let me see all. Hallelujah. My God. Kibar la gita yon. Freweni. Freweni mtbal set ayallo. Mi gar mo nagar. Yegzaber manfas. Yegzaber manfas. Yegzaber manfas. Chi set. And highly yemmi bal soka swagar ayallo. I don't know if you are here. If you are here, I want to pray for you. Free, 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 free. Where are you free? ملكت ما يتكچالكون اجوچاچون ما يتكچالكو اجوچاچون اسايون
Are you? I want it around some. Okay. Oh, yes. Still, let me see. ክብር ለጌታ ይሁን አሜን አንሚውት አርጊው ድምጹን ሃሎ ስምሽ ማን ነው እህቴ ፍሬወይኒ ፍሬወይኒ ጋድ ብለስ ዩ ኢየሱስ የተባረከ ይሁን ፍሬወይኒ ፍሬወይኒ ኢየሱስ ይባረክ አሜን እግዚአብሔር አምላክ ዛሬ ታላቅ ነገር ያደርጋል አሜን እህቴ አንቺቴ የእግዚአብሔር መንፈስ ብዙ ጊዜ እንደ ተካድሽ ይናገረኛል ብዙ ክህደት በቤትሽ ላይ መጥቷል ብዙ ጊዜ ክህደት ክህደት አፍተር ክህደት ከክህደት ወደ ክህደት ሰው አይታመንልሽም በተለይ ኢን ሪሌሽንሺፕ የሚታመን ነገር የለሽም ብዙ ጊዜ ፌል አርጎብሻል ያንቺ እንባ በጩኸት ነው ያለቀው እግዚአብሔር ኦ ማይ ጋድ ኦ ማይ ጋድ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን አሜን ሃሌሉያ እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ኢየሱስ ክርስቶስ ዛሬ አንቺን ነጻ ያወጣል አሜን ሃሌሉያ ኢየሱስ የተባረከ ይሁን አሜን አንቺ ብዙ ጊዜ ሞገስ እንዳይኖርሽ የሚያረግ ወይም ደግሞ ከሰው ፊት ተቀባይነት እንዳይኖርሽ የሚያረግ you looks nice you looks better but things are not normal in the spirit world መንፈስ ዓለም ላይ ግን ነገሮች ልክ አይደሉም እግዚአብሔር አምላክ በመንፈሱ ዓለም ላይ የተደረገው ያንን ባሪየርነስ ከላይሽ ላይ አሁን ይሰብራል ኢየሱስ ተባረከ ይሁን አሜን ኢየሱስ ይባረክ ኢየሱስ ክርስቶስ ተባረከ ይሁን አሜን ሃሌሉያ ሳምሪ ሳምራዊት ሳምሪ የምትዩ ማን ነው ሳምሪ የት ነው የምታውቁ እንደዚህ አይነሰም ሳምሪ ሳምራዊት ሳምሪ ሳምራዊት ነው ስምረ ካቃለው ስምሪ ስምሪ ኦኬ ስምሪ ማን ነሽ ስምሪ ጓደኛዬ ናት የት ነው የምትኖረው እሷ ስዊዘርላንድ ነው ጋ አንቺ ጋር ነው የምትኖረው አዎ ኦኬ እግዚአብሔር የተባረከው ሌላ ስም ይነግረኛል ሃይሌ ሃይሌ ሃይላይ ኦር ሃይሌ ሃይሌ ኦር ሃይላይ ሆይ ሃይሌ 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 ኦር ሃይሌ ሃይላይ ኦር ሃይሌ አይ ዶንት ኖ ግን እንዴ አይነት ድምጽ ሰማለሁ እግዚአብሔር አምላክ የተባረከ ይሁን አሜን ሲምሪ ወይም ሳምሪ ኦር ሳምሪ አይ ዶንት ኖ ኤርትራዊ ነሽ አንቺ ኤርትራዊ ነሽ እቴ አዎ ኤርትራዊ ነሽ ኤርትራዊ ነሽ ኦኬ ሳምሪ ሲምሪ ሳምሪ ሲምሪ እና ሃይሌ አንድ ላይ አያለሁ እግዚአብሔር አምላክ ስሙ የተባረከ ይሁን the same things that she suffer እሷ ልክ እንዳንቺ ሰፈር ስታረግ አያለሁ ብዙ ነገር በጃ ላይ አልገባም የመከራ ሰዎች ናችሁ ዘመመንት አንቺ አሁን ስትፈጪ ለሰሚ ኮንግራቹሌሽን በእና ነገርያት እግዚአብሔር አምላክ አንቺን ሲፈታ ሶፈታው አሜን ሃሌሉያ ተቀየረ የእግዚአብሔር ቅባት በላይሽ ላይ እጆችሽን ዘርግሽ ቅባት በላይሽ ላይ ይመጣል አሜን ከዚህ በኋላ አንቺ አስቴር ላይ የመጣ ያሞገስ አሜን አስቴር ላይ የመጣ ያሞገስ ሞገስ አክሰፕታንስ ስፒሪት ምክንያቱም ኢቭን ስራ ላይ እንኳን እንዳትቆዩ የሚያረግ መንፈስ አለ አሜን ስራ ላይ እንዳትቆዩ አው ትከፍተ ይሄ ወደዛኛው ብዙ ጊዜ ብዙ አይነት ባሪየርነሶች አሉ ከዚህ ሰዓት ጀምሮ በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ከሁለታችሁም ላይ ይሄንን ቀንበር ሲሰብር አያለሁ አሜን በእና በኢየሱስም ተቀበሉ አሜን ጂ ባሪ ባሪ በጌታ በኢየሱስም እግዚአብሔር አምላክ ይሄንን ቀንበር ከላያችሁ ላይ አፈረሰ አሜን ጌታ ስም የተባረከ ይሁን ተቀበሉ በጌታ በኢየሱስ ክርስቶስ አሜን ሃሌሉያ እግዚአብሔር አምላክ ሲባረክ ኢየሱስ የተባረከ ይሁን አሜን ሃሌሉያ ጌታ ኢየሱስን አመስግኚ የእግዚአብሔር ቅባት በላይሽ ላይ ነው ቅባቱ በላይሽ ላይ ነው ይሳካልሻል ከዚህ በኋላ ብሮሽ ተከፍተዋል ህይወት ይቀየራል አይደለም ለራስሽ ለሌላ ሰው መትረፍ የምትችይበት መለኮታዊ ጸጋ ባንቺ ላይ ሆኗል ጌታን አመስግኚ ደስ ይበልሽ እግዚአብሔር ይባረክ ስዊዘርላንድ እመጣለሁ እዛ ደግሞ አገኝሻለሁ ያጎን ትብለስ ያበደም ተበላለን እግዚአብሔር ይባርክ ተባረክ ጌታን ይባርክ አሜን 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 ዩ አር ብለስድ ጋድ ብለስ ዩ ክብር ለጌታ ይሁን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን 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 እግዚአብሔር አምላክ ይባረክ ኃይለኛ ኃይለኛ ኮሌስትሮል አያሉ ኮሌስትሮል ሚንስ ከባድ የሆነ የጨጓራ ህመም አያሉ ጨጓራ ውስጥ ያለ ህመም አያሉ ብዙ ጊዜ የቆየ ህመም ነው ይሄ የእግዚአብሔር መንፈስ አሁን ይሄንን በሽታ እንደሚነቅል ይናገረኛል ግን
ከፍተኛ የሆነ ህመም ይሄም ዛሬ ፈውሳል ምክንያቱም ሰይጣን ወደ ካንሰር ለመቀየር ተዘጋጅቶ አያለ ይሄ ካንሰር በዚህ ሰው ህይወት ውስጥ ከሆነ ከጥቂት ጊዜ በኋላ በህይወት አይኖርም እግዚአብሔር አምላክ ዛሬ ፈውሳለሁ ብሎኛል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን who is that person I want to pray for this person ለዚህ ሰው መጸለይ ፈልጋለሁ I want to see the hands ከባድ የሆነ አልሰር አያለው የጋስትሪክ ጨጓራ ውስጥ ላይ Can I see that blue shirt? Blue shirt, yes. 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 Still isma? When may salam unmute argo. Meshi. Tanagar. Isamal? ድምጻይ ይሰማም ድምጻይ ወጣም አይሰማም አንሚዩት አርገዋል ያለው ግን ድምጻይ ወጣም የስ አንሚዩት አርገው እንደገና አድሚኖች ሪኩዌስት ያረጉልኝ ነው ያ ከፍተዋል ግን ድምጽ ወደኛ መድረስ አልቻለም አይሰማም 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 no sound sound የለም እስቲ ምናልባት ከሞባይሉ ኦር ደሞ ከመተጠቀምበት ሞባይል ቀንሰው ሊሆን ስለሚችል ድምጹን ወይ ደግሞ ኤርፎን ምናምን ሄድፎን ካለ ኤርፎን ኦኬ ተናገር ኦኬ ተናገር ሰካው እስቲ በደንብ ሰካው ወንድሜ ስቲል ድምጽ ወደኛ አልመጣም ያ ሶሪ አይዞ አይዞ እስቲ ፊክስ አርገውና ምልክት ሰጠናል ለአድሚኖቹ እስከዛ ለሌሎች ጸልያለሁ እግዚአብሔር አምላክ የተባረከ ይሁን ከታይም አንጻር ጌታ ኢየሱስ የተባረከ ይሁን አይዞ አይዞ ወንድሜ ጸልይላለሁ ሳልጸልይላለሁ በጣም እንደው እንብካለ እንኳን እጆችን ዘርግተህ ተቀበላለህ በጌታ በኢየሱስም እዚህ ጨጓራ ላይ ያለ በሽታ ከዚህ ሰዓት ጀምሮ ይነቀላል እግዚአብሔር ይባረክ ቼክ አርግ ለሌሎች እስከዛ ጸልያለሁ እግዚአብሔር አምላክ ስሙ የተባረከ ይሁን ሃሌሉያ ማይ ጋድ ማይ ጋድ ክብር ለጌታ ይሁን ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን who is going to አንድ ሰው አያለው በመንፈሴ ለሶስተኛ ጊዜ ሜሬጅ ውስጥ ያለች ንብሳ ያለው ለሶስተኛ third time for the third time እሷ ብቻ አይደለችም እህቶቿም ብዙ ጊዜ ሜሬጅ ሰክሲድ አያረጉ አንደኛው ሜሬጅ ሁለተኛ ሜሬጅ ሶስተኛ ሜሬጅ አሁን ያለች ሴት አያለው where are you let me pray for you የት ነው ያለሽ እህቴ ጸልይልሻለሁ ጌታ ስሙ የተባረከ ይሁን እያየው ነው እያየው ነው ጌታ ስሙ ይባረክ ፌስቡክ ላይ ትግስት ጸልይልኝ ትያለች በኢየሱስ ክርስቶስም ትግስት በሬ ሪሲቭ ዲ አኖይንቲንግ ሪሲቭ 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 ትግስት ፌስቡክ በጌታ በኢየሱስ ክርስቶስም የእግዚአብሔር ብርሃን በላይሽ ላይ ይመጣል ኢየሱስ ክርስቶስ የተባረከ ይሁን ተቀበይ በጌታ በኢየሱስም ፈውስ ተቀበይ የት ነው ያለሽ እህቴ marriage የማይሳካላትን ሴት ያለው for the third time ያ it's not ጓደኛ ጓደኛ boyfriend girlfriend or ጮኛ ምናምን ሳይሆን marriage ውስጥ ለሶስተኛ ጊዜ የገባች ነው ታያለው የቱ ጋር ያለሽው ጆችሽን ብታይ ሳይን ጸልይልሻለሁ it's a very very strange curse god wants to deliver you እግዚአብሔር አምላክ ነጻ ሊያወጣሽ ይፈልጋል ጌታ ኢየሱስ ክርስቶስ የተባረከ ይሁን የት ነው ያለሽው ጆችሽን ባይ ደስ ይለኛል
ቶርን እያሳለፍክ እስካሁን እጅ ማየት አልቻልኩም። እጃላየሁም። You don't need to shy. እቴ ያንቺን ኑሮ ሚኖር የለም ምታፍሪበት ምንም ምክንያት የለም። እግዚአብሔር አምላክ መርገምሽን ይሰብራል። ስለዚህ እጆችሽን ባይ ደስ ይለኛል። I don't know እንግዲህ አድሚኖች የሚታያችሁ ከሆነ ምልክት አድርጉልኝ። ጌታ ስሙ የተባረከ ይሁን። ያዩ አይደለም ኢየሱስ የተባረከ ይሁን። ኦኬ ወንድሜ ሰርቶለት እንደሆነ እጆቹን አንድ ላይ ቢያወጣልኝ ደስ ይለኛል። ቀደም የነገርኩት አሁን ሰርቶላል። ካን ዩ ቼክ ናው? እስኪ አንሚውት አርገው። የሚገርም ነው። ምንም ሊሰማ አልቻለም ወንድሜ። ምንም ሊሰማን አልቻለም። I don't know ለምን እንደማይሰማ maybe አው የኔ ማይሰማል እርግጠኛ ነኝ። የኔ እንደሚሰማ አውቃለሁ ግን ያንተ ለምን እንደማይሰማ እስኪ እጆቻችሁን ዘርጉና እንጸልይለት። የወንድሜ ባይሰማም እኔ እጆቼን ዘርግቼ ልጸልይለት። ምክንያቱም በዚህ ቦታ ላይ ተነስ። እስቲ ካሜራውን ዝቅ አርገውና እጆቼን በዚህ በጨጓራ ላይ አርግልኝ አንድ ጊዜ። yes put your hands on your on your stomach. ክብር ለጌታ ይሁን። እግዚአብሔር አምላኬ ሆይ ይሄ ሲቪየር የሆነ ሲክነስ በጌታ በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ ለዘላለም ከላዩ ላይ እንዲቆረጥ አዝዣለሁ። በኢየሱስ ክርስቶስም ፈውስ ይሁን። በዚህ ጨጓራ ላይ ያለ ህመም ከዚህ ሰዓት ጀምሮ የተነሳ ይሁን። በየጊዜው ምግብ የሚያስመርጥ ውስጥ ላይ የሚበጣጥስ በጌታ በኢየሱስ ክርስቶስም የተኛው መንፈስ የጨለማ ኃይል ከዚህ ጨጓራ ላይ ተነሳ ይሁን። አምላኬ ሆይ አሁን ፈውስ ስላለፈ አመሰግናለሁ በኢየሱስ ክርስቶስም። አሜን አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። አይዞ ወንድሜ አይዞ። ጌታ ኢየሱስ ክርስቶስ ፈውስ በላዬ ላይ አሳልፏል። እኔ በዚህ እጆቼን በላዬ ላይ አርጌ ስጸልይ የእግዚአብሔር ኃይል ሲወጣ አይቻለሁ። ጌታን አመስግን። መስክር ደግሞ ቼክ። መብላት የማትችለውን ነገር ብላ። አንዳንድ ጊዜ ሆድን ይነፈዋል። አንዳንድ ጊዜ ሆድ ውስጥ በጣም ብዙ ነገሮች አሉ። የእግዚአብሔር መንፈስ አሁን ከላይህ ላይ ነቅሎታል። ጌታን አመስግን ወንድሜ። ድምጽ ሲኖር ደግሞ ምስክርነት ትመሰክራለህ። ዩ አር ብለስድ ማይ ብራዘር። ተባረክልኝ። ዩ አር ብለስድ። ጋድ ብለስ ዩ። ጌታ ኢየሱስ ይባርክ። ተባረክልኝ። ኢየሱስ ይባረክ። አሜን አሜን አሜን። አስቴር አስቴር ሁለት ልጆች አያለሁ። የማን ልጆች ናቸው? አስቴር አስቴር yes አስቴር አጠገብሽ ሰው አለ። ሁለት ልጆች አያለሁ። የማን ልጆች ናቸው? ልትነግሪኝ ትችያለሽ? የማን ናቸው? ሄሎ ሄሎ። ያ ብለስ ጌታ ይባረክ። የት ሀገር ነው የምትኖሪው? ስዊዘርላንድ። ኦ በጣም ስዊዘርላንዶች በጣም ወዳቸዋለሁ። ጌታ ይባረክ። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አጠገብሽ ያለው ወንድ ነው? ባለቤትሽ ነች? ኦ ባለቤቷ። ዩ አር ብለስድ ማይ ብራዘር። ዩ አር ብለስድ ዩ አር ብለስድ። ጌታ ይባረክ። ክብር ለጌታ ይሁን። የት ሀገር ነበር የምትኖሩት? ከኢትዮጵያ ነው ሄዳችሁት? እኔ ከግሪክ ነው የመጣሁት። አይሰማም? የኔ አይሰማም? ይሰማል አሁን። እሺ እዚያ ጋር ነው የምንኖረው፣ ስዊዘርላንድ። ኦኬ ወንድሜ ከየት ሀገር መጣ? ከሱዳን። ከሱዳን? ሱዳናዊ ነው? ኤርትራዊ ነው። ኦኬ ኦኬ ኦኬ። ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። ኢየሱስ የተባረከ ይሁን። አሜን አሜን። ጌታ ስሙ የተባረከ ይሁን። አሜን አሜን። ወንድሜ አሜን።
ሰለሞን ሰለሞን የሚባል ሰው የት ነው የምታውቀው? አንተ ወንድም ያንተ? አዎ ያጎቴ ልጅ ነው። አቤት? ያጎቴ ልጅ ነው። ያጎቴ ልጅ ነው? አዎ። ስንት ልጆች ነው ያሉት? ሰለሞን አልወለደም፣ ግን የሱሂት አሁን ወልዳ አሁን በዚህ ሳምንት ነው በጥይት የገደሉት። አቤት? ሰለሞን አልወለደም። እሺ ሰለሞን። እሺ ምን ሆኖ ታዲያ የተገደለው? አይሰማም በደም። የእህቱ ልጅ። የእህቱ ልጅ ነው። ኦኬ። የሰለሞን ሰለሞን ላንተ ምን ነው ወንድሜ? አ ምን ነው ሰለሞን? ያጎቴ ልጅ ነው። ያጎቴ ልጅ ነው። ማን ነው የተገደለው? ያጎቴ ልጅ። ማን ነው የተገደለው? የእህቱ ልጅ። ኦኬ። የሰለሞን የእህት ልጅ። ስለዚህ ሰለሞን የት ነው የሚኖረው? ሰለሞን እዚህ ስዊዘርላንድ። አዎ። የእህቱ ልጅ ነው የተገደለው? አዎ። የእህቱ ልጅ? አዎ። ስንት ልጆች ነው የእህቱ ያላት? አንድ ነው። አንድ ልጅ ነው? እሱም ሞተ? አዎ። እሱ ሞተ? አዎ። እጆቻችሁን ዘርጉ እስቲ። በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም አምላኬ ሆይ በዚህ ቤተሰብ ላይ የተዘጋጀ የሞት መንፈስ በጌታ በኢየሱስ ክርስቶስ ስም አሁን እንዲሰበር አዛለሁ። በጌታ በኢየሱስ የሞት መንፈስ የተሰበረ ይሁን። እግዚአብሔር አባቱ ሰብራለሁ። ይሰበር በጌታ በኢየሱስ ክርስቶስ። አሜን። እግዚአብሔር አባት ሆይ የሞትን መንፈስ ሰብራለሁ። ሰለሞን ላይ ራሱ እጆቻችሁን። የሰለሞን ፎቶ አላችሁ ወንድሜ? የሰለሞን ፎቶ ጥሩ ቦታ የለም እንጂ አለ። እጆቻችሁን። ኦኬ። ሞባይላችሁ ላይ ምን የለም? እዚህ ፊት ለፊት አድርግልኝ። የለም ጥሩ ቦታ ጂሰስ ክራይስት ኦፍ ናዝሬት። ስሙኝ። አቤት። በሰለሞን ላይ የተወረወረ ስፒሪት ኦፍ አክሲደንት አያለው፣ የአደጋ መንፈስ አያለው። ዛትስ ዋይ ሰለሞንን የእግዚአብሔር መንፈስ የሚናገረኝ። እና ደግሞ በመንፈስ የሁለት ልጆች አያለው። አይ ዶንት ኖ የማን ልጆች እንደሆኑ። የአንተ እህቶች ልጆች ናቸው ሁለቱ ልጆች? እግዚአብሔር አምላክ ስሙ የተባረከ። ስማኝ፣ በዚህ ሰለሞን በሚባል ሰው ላይ የተዘጋጀ ጂሰስ 2020 እንዳያልፍ የተዘጋጀ በጌታ በኢየሱስ ክርስቶስ ስም የሞት መንፈስ አሁን የተሰበረ ይሁን በጌታ በኢየሱስ ክርስቶስ። አሜን። ጂሰስ ክራይስት ኦፍ ናዝሬት። አሜን። ንገረው ሰለሞንን፣ ምክንያቱም ሰሞኑን ህልሙ ጥሩ አይደለም። ሰሞኑን ብዙ ነገር ወደ ውስጡ ይመጣል። በህይወቱ የሚቆይ አይመስለውም። እግዚአብሔር አምላክ this is the spirit of death ከላይ ላይ ተሰበረ። ረጅም እድሜ ትኖራለህ፣ በህይወት ትቀጥላለህ። እግዚአብሔር አምላክን አመስግን በለው። እግዚአብሔር ይባረክ። አሜን። ያንተ እህት ልጅ ሁለት ልጆች አያለሁ። አዎ ሁለት ልጆች። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር አምላክ ለክብሩ ሲያነሳቸው አያለሁ። አሜን። ያላችሁ ልጆች እጆቻችሁን ዘርጉ፣ ምክንያቱም ጌታ መንፈስ ቾይዝ የሚያደርግ መንፈስ ቅዱስን በላያቸው ላይ ሆኖ እንዲቀጥል የሚያደርግ ልጆችን የሚበላውን መንፈስ መስበር ይፈልጋል። በእናንተ ሁለት ልጆች ላይ እጸልያለሁ። ምክንያቱም ሰይጣን ለለስት ላይፍ ለዚህ ለክፋቱ ዓለም አዘጋጅቷቸው ያሉ ሁለቱ ልጆች በጌታ በኢየሱስ ክርስቶስም አጀንዳቸው የጨለማ አጀንዳ ተቀዷል። እግዚአብሔርን አመስግን። ያንተ እነኚህ ሁለት ልጆች በኢየሱስ ክርስቶስም እግዚአብሔር አምላክ ነጻ አውጥቷቸዋል። ጌታ አሜን። ልጆች ያላችሁ የእግዚአብሔርን መንፈስ እናገራለሁ። በኢየሱስም ክፉ ነገር አይነካቸውም። እግዚአብሔር አምላክ በቅድስና ያድጋሉ። በኢየሱስም ክፉ ነገር አይነካቸውም። የእግዚአብሔር ቅባት በላያችሁ ላይ ይሁን። ጌታ ኢየሱስን አመስግኑ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ክብር ለጌታ ለኢየሱስ ይሁን። አሜን። አስቴር አቤት።
ጌታ ኢየሱስን አመስግኚ። አሜን አሜን አሜን። ሃጎስ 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 ምንሽ ነው? ሃጎስ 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 ረጅም ረዘም ያለ ሃጎስ የሚባል ሰው ያለው የት ነው መጣቀ? ይሄን ሰው ስንት ጊዜ ሆነሽ እዚ ሲዩዘር ላይ ከመጣሽ? 10 አመት። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። ይቅርታ ግን ይቅርታ ይቅርታ፣ ከዚህ ባለቤትሽ ጋር ስንት ጊዜ ኖርሽ? 8 አመታችን። እ? 8 አመታችን። 8 አመታችሁ። እሺ ጆችሽን ዘርጊ ዘርጊ። This is the most private prayer that I prayed. በጌታ በኢየሱስ ክርስቶስም እግዚአብሔር አባት ሆይ የሚከተላት ጨለማ ከላይዋ ላይ ይነሳ። አሜን። በጌታ በኢየሱስም ጭንገፋ በኢየሱስ ክርስቶስም ከላይዋ ላይ ይቆረጥ። አሜን። በቤታቸው የሕፃን ልጅ ድምጽ እንዳይሰማ የተደረገ የጭንገፋ መንፈስ አሁን በኢየሱስም የተሰበረ ይሁን። አሜን። አሜን በሉ ሰዱ። አሜን በሉ። አሜን። እግዚአብሔር የተባረከ ይሁን። እታስተያየ you can meet me privately. Okay. በግል ማግኘት ትችያለሽ። እዚህ ፐብሊክ ላይ የሚነገር ነገር አይደለም። ጌታ ስሙ የተባረከ ይሁን። አገኝሻለሁ፣ ጸልይልሻለሁ። ጌታ ይባረክ። ፕራይቬት ላይ ጻፊልኝ። ጌታ ስሙ ይባረክ። ጭንገፋ ግን ከላያችሁ ላይ ተሰብሯል። አሜን በይ። አሜን አሜን። የእግዚአብሔር እጅ በላያችሁ ላይ ይሰራል። አሜን። ቅባት በላይሽ ላይ አለ። አሜን። አንቺ ንጹህ ሴት ነሽ። የእግዚአብሔር መንፈስ በላይሽ ላይ ፍሎ ያረጋል። ለቤተ ክርስቲያን በረከት ሆኛለሽ በኢየሱስ ስም። ጌታን አመስግኚ። አስቴር you are blessed። አሜን። ዘመናችሁ የተባረከ ነው ወንድሜ። ጌታን አመስግን። ተባረኩ። ጌታ ስሙ ይባረክ። አሜን። blessed። hallelujah። አሜን። oh lord thank you thank you thank you jesus thank you jesus hallelujah። እግዚአብሔር ይባረክ። እስቲ ሁላችሁም እጆቻችሁን ዘርጉ። አንድ ጊዜ እጆቻችሁን አንሱና ሁላችንም እንጸልያለን። እግዚአብሔር አምላክ በህይወታችሁ ላይ ቅባት እንዲያመጣ፣ በህይወታችሁ ላይ አይታችሁት የማታውቁት ቅባት በህይወታችሁ ላይ ፍሎ ማረግ እንዲጀምር፣ እግዚአብሔር አምላክ በህይወታችሁ ላይ አነጋጋሪ ነገር እንዲያረግ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱን እንዲገልጥላችሁ አፋችሁ የተቀባ እንዲሆን፣ እጆቻችሁ የተቀቡ እንዲሆኑ፣ በጆሮአችሁ እግዚአብሔር ድምጽ መስማት እንድትችሉ፣ ባላችሁበት አገር ላይ ክፉ ነገር እንዳያገኛችሁ፣ በልጆቻችሁ በእናንተ በስራ ላይ የተነጣጠረ የጨለማ አጀንዳ አሁን እንዲሰበር በኢየሱስ ስም ጸልያለሁ። እግዚአብሔር አባት ሆይ ይሄንን ስላረክ አመሰግናለሁ በኢየሱስ ክርስቶስ ስም። አሜን አሜን። እግዚአብሔር አምላክ ይባርካችሁ። ማክሰኞ ለታ የ ፎን ወይም የስልክ አገልግሎት ይኖርኛል። ምናልባት አስቴር የዛን ጊዜ ልታገኚ ትችያለሽ። ኦንላይን ላይ እገባለሁ ማክሰኞ ለታ። በፌስቡክ ሆኜ በቀጥታ የስልክ አገልግሎት አገለግላለሁ። እግዚአብሔር ይባረክ። የዛሬ ሳምንት ግን በዚሁ በዙም እንቀጥላለን። ሊንክ ይላክላችኋል። ሊንክ የምትፈልጉ ሰዎች በዚህ ሊንክ ተገናኝተን እንደገና እግዚአብሔርን ቃል እንሰማለን። እግዚአብሔር ይባርካችሁ። በፌስቡክ ላይ ሆናችሁ የምታዩኝ ቃሉን እንደሰማችሁ አውቃለሁ። እግዚአብሔር ነገር እንደተካፈላችሁ አውቃለሁ። እናንተ ስፔሻሊ በፌስቡክ ላይ ያላችሁ ሰዎች የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ማክሰኞ በሚኖረኝ አገልግሎት እግዚአብሔርን ቃል እናገርና በቀጥታ የስልክ አገልግሎት ይኖረኛል። በዚህ የስልክ አገልግሎት በቀጥታ እናንተ እጸልይላችኋለሁ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እግዚአብሔር አምላክ ያገኛችኋል። ለዛሬ በጣም ወዳችኋለሁ። በአሜሪካ፣ በአውሮፓ፣ በኤዥያ፣ በተለያየ አፍሪካ ሀገር የምትኖሩ፣ በተለያየ ዓለም የምትኖሩ ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ቅባቱ በውስጣችሁም በእናንተም ላይ ይሰራል። የእግዚአብሔር ልጅ ኢየሱስ ይባረክ። በጣም ወዳችኋለሁ። ጌታ ይባረክ። በጌታ ፊት በርቱ። ጌታ ከእናንተ ጋር ነው። ድንቅ ነገር ይሆናል። በኢየሱስ ስም ባረኳችሁ። አሜን አሜን። ተባረኩ።